መንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች የቅዱሳን አሰረ ፍኖት ተከታዮች ባያሉ በሉል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ፣ በአገር ውስጥም በውጭም ዓለም ያላችሁ ሁላችሁም እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ፍጹም ሰላምና ፍቅር በሁላችን ላይ ይደር። ዛሬ ሰሞኑን በለቀኩት የክፉ መናፍስት መዋረሻ መጽሐፎች በሚለው ላይ ብዙ ሰዎች ያው ይህን መጽሐፍ ባለማወቅ ገዝተው በማስቀመጥ አንዳንዶቹ እየተጠቀሙበት አንዳንዶች ባለማወቅ ቤት ውስጥ አስቀምጠውት ግን ለብዙ ችግርና ለብዙ የህይወት መወሳሰብ ባለማወቅ መጽሐፎቹን በመያዝ ህይወታቸውን ሳያውቁት መናፍስቱ በመጽሐፉ አማካኝነት ይዟቸው ብዙ ችግሮችን እያደረሱባቸው እንደሆነ ብዙዎች ገልጸው፣ ግን ያው እግዚአብሔር ደግሞ ይህን ነገር ያስጀመረው ይህን ነገር እያጋለጠ ያለው እግዚአብሔር ስለሆነ ብዙዎች መጽሐፎቹን እያቃጠሉ እየጣሉ እንደሆነ በሚደርሰኝ ፎቶ እና የቪዲዮ ማስረጃ ከተለያየ ቦታ እየደረሰኝ ይገኛል ማለት ነው። ለዛሬ ደግሞ እንደዚሁ መጽሐፍ እንዲሁ አውደ ነገስት እና መጽሐፈ ፈውስ እነ መልካየው መጽሐፈ ቆጵሪያኖስ ገዝቶ ባለማወቅ ቤቱ ያስቀመጠ አንድ ወንድሜን ቃለ መጠይቅና የህይወት ምስክርነት ለመስጠት ዛሬ ተገናኝተናል ማለት ነው እና ከእሱ ጋር አጠር ያለ ቆይታ እናደርጋለን። የህይወትን ምስክርነት ይሰጠናል። በመጀመሪያ ደረጃ ወንድማችን ለቃለ መጠየቅ እና የህይወት ምስክርነት ለመስጠት ፈቃደኛ ስለሆንክ በእግዚአብሔር ስም በጣም ከልብ አመሰግናለሁ። እስኪ መጀመሪያ በቤተ ክርስቲያን ያለ ማዕረግ እና አገልግሎት ምን ይመስል እንደነበረ በአጭሩ ትገልጽልን። አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ቤተክርስቲያን በዲቁና አገለግላለሁኝ። ያው ከልጅነት እድሜ ጀምሮ ሳገለግል ኖር ያለሁኝ። አሁን እንኳ ትንሽ በስራ ምክንያት በሙያ ከሙያም ጋር ተያይዞ ትንሽ ርቅ ያለሁኝ፣ ግን ለመመለስ ጥረት እያደረኩ ነው። ወደ ቀድሞ አኗኗሬና አገልግሎቴ ለመመለስ ጥረት እያደረኩ ነው። ለዚያም ብርቱ ትግል እያደረኩ እገኛለሁኝ። እዛ ሁኔታ ውስጥ ነው ያለሁት። እስኪ ለስንት ዓመት በድቁና አገልግላል ወንድማችን? ከ20 ዓመት በላይ ነው። ምናልባት ቀጥታ አገልግሎቱ ላይ የነበረኝን ቀጥታ የሆነ አክቹዋሊ አስተዋጽኦ ከ10 ዓመት በፊት አካባቢ ወደ ስራዬ ከተስቤ ገብቼ ሙሉ በሙሉ ስራ ላይ ነው ትኩረት አድርጌ የምኖረው። ከዛ በፊት ግን ከሃይ ስኩል እና ከኤሌመንተሪ ኤጅ ጀምሮ ሳገለግል ነበር፣ ስቀድስ ነበረ። ግን ከዩኒቨርሲቲ ከወጣሁ በኋላ ወደ ስራው አለም ስቀላቀል በዛ ምክንያት የተወሰነ ርቄ ነው የቆየሁት። አሁን ግን ወደዛው ወደ በተለይ ቅድመ ማህሌቱ አገልግሎት እየተመለስኩኝ ነው። ያው ዛሬ በተለይ በነዚህ በመጽሐፎቹ ጋር አንተ ጋር ያሉትን መጽሐፎች እያየዋቸው ነው። መጽሐፈ ፈውስ፣ አውደ ነገስት አለ፣ መልካየው፣ መጽሐፈ ቆጵሪያኖስ እንዲሁም የታተሙ መጽሐፎች አሉ። የሚያዳምጡትም በፎቶ ይመለከቱታል። ያው ስለሚነሳ ማለት ነው እያንዳንዱ በማስረጃ። እስኪ በመጀመሪያ እነዚህን መጽሐፍ ለመግዛትና አንተ ጋር እንዲቀመጡ ምን አነሳሳ? እነዚህን መጽሐፍ የት አገኘሃቸው?
መጀመሪያ ወደ መጻፎቹን እንደፈልጋቸው ምክንያት የሆነኛና ያነሳሳኝ የማወቅ ፍላጎት ነው፣ የጥበብ ጉጉት ነው። በተለይ ወደ ቅዱስ ቤተክርስቲያን ከመቅረቤ ጋር ተያይዞ ብዙ ምስጢራትን የማወቅ ፍላጎት ስለነበረኝ በዲቁና ክህነትም ሳገለግል እንደዚሁ መጻሕፍትን የማንበብ ፍቅሩም ስለነበረኝ በተለይ አንዳንድ ቤተክርስቲያን አካባቢ አሉ ከሚባሉ ጥበቦች ጋር ተያይዞ እንግዲህ ጥበቦቹ የትኛው ወገን የሆኑ የሚለው ሳይለይ እንዲሁ በጥቅሉ እነዛን እውቀቶች ለማግኘት ካለኝ ጉጉት ሲነገሩ በአውደ ምሕረት ላይም ስማቸው ሲጠራ መሰማቸውን መጻሕፍቶች ሁሉ አግኝቼ የማየትና እውቀቱንም የመረዳት ፍላጎት ስለነበረኝ ከልጅነቴ ጀምሮ መጻሕፍትን በጣም እፈልግ ነበር። በሰውም አንብብ ተብዬ ይህን መጽሐፍ ብትገዛ ተብዬ ተመክሬም አይደለም፣ እንዲሁ በራሴ ፍላጎት እንዲሁ ዝም ብዬ እፈልግ ነበር። በተለይ አውደ ነገሥት የሚባለውን መጽሐፍ ልጅ ሆኜ አውደ ምሕረት ላይ ሲሰበክ እየተመላለስኩ ሰርክ ፕሮግራም ላይም ስሰማ እንደው የት አግኝቼው ባነበብኩ የሚል ፍላጎት ውስጤ ስለነበረ እንደው መጽሐፍት ተራ ተዘርግቶ የሚሸጥበት ሁሉ እንደው አይኔ ይንከራተት ነበር። ነገስት በደንብ በጉባኤ መካከል የሰርክ ጉባኤ ላይ በደንብ ይነገራል። ስራ አውደ ነገስት መጽሐፍ ጥቅም ስለ ጥቅም ሳይሆን እንዲሁ በጥቅሉ እንደ አውደ ነገስት የሚደግሙ እንዲህ እንዳያደርጉ እየተባለ ሲነገር ሰማለሁ። ደግሞ እንደገለጽኩት በዲቁናም ከልጅነት የጀምሮ አገለግል ስለነበር ከመርጌቶች ጋር ከሃይማኖት አባቶች ጋር ብዙ ጊዜ መቃብር ቤትም እያደርኩ አሳልፍ ስለነበር ሲወሩ መሰማቸው ነገሮች ይስውኝ ነበረና አንዳንዶቹ ኧረ እገሌ እኮ እሳቸው እኮ አውደ ነገስት ይደግማሉ ሲባል ስሰማ ምንድን ነው አውደ ነገስት? ምንድን ነው እዛ ውስጥ ያለው ኃይል? እዛ ውስጥ ያለው እውቀት ምንድን ነው? ጥቅሙስ ምን ሊሆን ይችል ይሆን የሚለውን ነገር ያን የሚያወሩ ሰዎች በዝርዝር ሊነግሩኝ አይችሉም። እነሱም በስም ነው የሚያውቁት አንዳንዶቹ። ስለዚህ እኔ ደግሞ የማንበብ ፍላጎቱ ስለነበረኝ እንደው ፈልጌ መጽሐፉን አግኝቼ ማወቅ አለብኝ የሚል ጉጉት ነበረኝ እና ያ ጉጉት ይመስለኛል መጨረሻም እነዛን መጽሐፍቶች አግኝቼ እንዳይ ግን ያው በፈለግኩት ጥልቀት አላገኘሁም። ምክንያቱም የተሟላና ግልጽ የሆነ በህትመቱም በደንብ የጠራ ዶክመንት ስላላገኘው እውቀቱም ያለው ሰው ስላላገኘሁኝ ስለ መጽሐፉ ጥቅምም ሆነ ጉዳት ስለ መጽሐፉ አጠቃቀምም ጥልቅ ግንዛቤ አላገኘሁም። ግን ሞካክሬዋለሁ፣ ድጋሙንም ለመጠቀም ሞክሬዋለሁ። ያው ውጤት አላገኘሁበትም። ሌሎቹ መጽሐፍት ላይ ያለኝ ነገር ተመሳሳይ ነው። ለምሳሌ እንደዚሁ መጽሐፈ ቱላዳን የሚባል እንደዚሁ በዲቁና ሳገለግል አግኝቼ እሱንም ለጸሎት ለመጠቀም ሞክሬው ነበረ። ግን ያው እኔ በቅንነት አዎንታዊ የሆነ ጥቅም አገኝበታለሁ፣ እውቀት አገኝበታለሁ፣ ይቀደስበታለሁ ብዬ ያው ወደ ቤተክርስቲያን ስለሆነ የምመላለሰው በዛ አላማ ነበረ የገዛሁትና ግን እንደው ጸሎቱን ስጠቀመው ስደግመው አንዳንዶቹ ቃላት በጣም ከግብረገብም ከሞራልም የወጡ እና እንደዚህ አይነት መልእክት የሚያስተላልፉ አንዳንዶቹ የእርግማን የሚመስሉ አንዳንዶቹ ክፉ ነገርን በሌላው ላይ ባልንጀራ ላይ ሌላ ነገርን የሚያስመኙ አይነት ሲሆኑ ሳያቸው አይ ይሄ ነገር መንፈሳዊ አይደለም፣ ከቅዱሱ መንፈስ አይደለም የሚል ግንዛቤ እያደረብኝ ስለመጣ በጊዜው ያን መጽሐፍ ላለመጠቀም ወስኜ ጥየዋለሁ። እንግዲህ ከዛ በኋላ አውደ ነገሥትን አግኝቼ እሱንም ሳየው ብዙ የሚጠቅም ነገር ቅድም አስቀድሜ እንደገለጽኩት በዝርዝርም በደንብ የሚያስረዳኝ ሰው ስላላገኘውና በደንብ ስላልገባኝ እንዲሁ አስቀመጥኩት ቤት አስቀምጨው ቤት ትቼዋለሁ። ከዛ በኋላም ያው በጥበብ በዚህ በእውቀት ዙሪያ በፍልስፍናም ዙሪያ ብዙ መጽሐፍቶችን አነብ ነበርና እንግዲህ እነ ኦሾ እነ ራምፓ ምናምን የሚባሉ መጽሐፍቶችንም እንግዲህ መጨረሻ ላይ አግኝቼ እነሱንም እያነበብኩ ኤክሰርሳይዝም አደርግ ነበር። ብዙ ተሞክሮችም አሉኝ። በእርግጥ ያጋጠሙኝ ነገሮችም አሉ፣ ግን ገጠመኞቼ አዎንታዊ ስላልሆኑ እነርሱንም አቁም ያለው እንዲያውም በቅርብ ወደ መንፈሳዊ የተጋድሎ ህይወት ማድላት ሲጀምር እነዚያውን ቅድም የጠቀስኳቸውን የነ ኦሾ እነ ራምፓ ሌሎችም እነዚህ የቡድሂስት በቡድሂስት ስም የሚታተሙ የፍልስፍና የሚመስሉ ግን መንፈሳዊ ይዘት ያላቸው መንፈሳዊ ስል
የቅዱሱ ሳይሆን በራምፓ አይነት ዘርፍ ያሉ መጻፍትን ተቀምባቸው የነበሩ ሙከራም ለምድም አደርጋቸው የነበሩ መጻፍቶችን በሙሉ እንግዲህ አቃጥያ አስወግጃቸዋለሁ። እነዚህ መጻፍ ለምሳሌ አውደ ነገስ ስትገዛ እነ መጻፈ ቱላዳን ስትገዛ አይ ትክክል አይደለም ይሄ የጥንቆላ መጻፍ ነው ያጋንት መሳቢያ መጻፍ ነው ብሎ ያሳየክ ያስረዳክና ትክክል አይደለም ብሎ የነገረክ አገልጋይ የለም? ማለት እነዚህን ስትገዛ የነበረው ምላሽ አንዳንድ ምናልባት ብዙም እንትን ስለማትረዳው ስትጠይቆች አባቶችን አንዳንድ አባቶችን ስትጠይቅ ወይም አገልጋዮችን አንዳንድ ስትጠይቅ ወይም ያውቃሉ የሚሉትን ስትጠይቅ ምን አይነት ምላሽ ነበር የሚሰጡ በዚህ መጽሐፍ ላይ? በአጋጣሚ በአገልግሎትም ከነበርኩበት ዘመን ጀምሮ ከልጅነትም ጀምሮ እወዳለሁኝ እንደዚህ መንፈሳዊ ነገሮችን ኤክሰርሳይዝ ማድረግና ውዳሴ ማርያምን በጣም ስለምወድ አስቀድሜ ደግሞ ሁልጊዜ ውዳሴ ማርያም ነው። ስለዚህ በተለይ መልክ ውዳሴ ማርያም እና ከውዳሴ ማርያም በፊትም ማቀው ልጅ ሆኜ መልካ ገብርኤል እና አንድ ነገር ሳደርግ መልካ ገብርኤል ነበር በፊትም ደግሞ ከዛ ገብርኤል ድቁና ከተማርኩ በኋላ ውዳሴ ማርያምን ካወቅኩ በኋላ ደግሞ ውዳሴ ማርያምን መድገም ሲጀምር ቀጥዬ ነው እነዚህን አሁን ሌሎቹን እንደ ጸሎትም እንደ ድጋምም ለመጠቀም የምፈልጋቸውን እና የሰበሰብኳቸውን መጽሐፎች ማነበው እና ከመንፈሴ ጋር ይጣሉ ነበር፣ ውስጤ አይቀበላቸውም ነበር። እና በዛ የተነሳ ብዙ ጊዜ ካቆምኳቸውና ከተውኳቸው በኋላ በቃ እነዚህ ነገሮች ትክክል አይደሉም የሚል ዝም ብሎ እሳቤ ወደ አእምሮዬ ከመጣ ሲመጣ አቆማቸዋለሁ። ከዚያ በኋላ ነው አጋጣሚው ሲገኝ እንደዚህ ይረዱታል፣ መረጃ ይኖራቸዋል ወይ አንድ እውቀት ያስጨብጡኛል ብዬ ማስባቸው አባቶችን ሳገኝ እጠይቃለሁ። መጽሐፎቹን ይዤ ሂጄ እንደው ስለዚህ መጽሐፍ ምን ያውቃሉ፣ እነዚህ መጽሐፎች እንዴት ናቸው፣ እንዲያውም አንዳንዱን ቀለሞች ጠቅሼ ይሄ ማለት ምን ማለት ነው፣ ለምን ነው የተካተተ እዚህ ውስጥ ላይ እያልኩ እጠይቃለሁ። ግን እስካሁን እንግዲህ ከጠየቅኳቸው አባቶች እንዲሁ በዝርዝር ይሄ እንደዚህ ነው፣ ይሄ መሆን የለበትም፣ ይሄ እንዲያ ነው ያለኝ ሰው ገጥሞኝ አያውቅም። እንደው አይ እንደው ጥሩ ነው ያው ለእውቀት ይጠቅማል ከማለት ያለፈ ነው እነዚህ እንደዚህ ነገሮችን አትከታተል፣ ጥሩ አይደሉም፣ አስፈላጊ አይደሉም፣ ምናልባት እኔም አላውቅም ግን ብትተዋቸው ጥሩ ነው ብሎ የመከረኝም አባት ገጥሞኝ አያውቅም። ግን በቅርብ ጊዜ ምናልባት ከአንድ አመት አካባቢ በፊት እንደዚሁ አንድ ወንድም ጓደኛዬ ነው ካህን ነው እና እንዲሁ ቁጭ ብለን ስናወራ አንድ ሀሳብ አነሳልኝ። ምንድን ነው እንደዚህ የጸሎት መጽሐፍ የሚመስሉ ግን በተለይ የህቡ አስማቶች ያሉባቸው መጽሐፍት አንዳንዶቹ ይቀላቀላሉ፣ አንዳንዶቹ የህቡ ስሞች ትክክለኛ የቅዱሳን ስሞች አይደሉም፣ ስለዚህ አደጋ አላቸው የሚል ሀሳብ ያ ወንድሜ ካነሳልኝ በኋላ ጥርጣሬ በጣም ስለጨመረ እንደዚ አይነት ህቡ ስም ያላቸው መጽሐፍቶች መድገም ሙሉ በሙሉ አቆምኩኝ። በዚህ መልኩ ነው ያለኝ እንግዲህ ከሰዎች ስለ መጽሐፎቹ ያለኝ ግባቶችና አስተያየቶች የዚህን ያክል ናቸው ማለት ነው። እነዚህ መጽሐፍ ግን በቀላሉ ነው ያገኛቸው? ለምሳሌ እዚህ ጋ አውደ ነገስት አለ። አውደ ነገስት ወፈካሪ ከዋክብት ስነ ምርምር ይላል። በጥንታውያን የኢትዮጵያ ሊቃውንቶች ጠበብቶች የተዘጋጀ ብሔራዊ ቅርስ የጥበብ መጽሐፍ የሊቃውንት የኢትዮጵያ ነው የሚባሉ እና ይህ አለ። መጽሐፈ ፈውስ አለ ከመራጊስ አማን በላይ። መልካ ዮብ አለ፣ መልካ ዮሐንስ አለ። መልካው ትክክለኛው መልካ ዮሐንስ አደገም እንዳየነው እና መጽሐፈ ቆጵሪያኖስ አለ። እነዚህን ግን ስትፈልግና ስታገኝ በቀላሉን ያገኛቸው ወይስ እንዴት ነው? እውነት ለመናገር የመጀመሪያ አውደ ነገስቱን በጣም ብዙ ዘመን ፈልጌ አጥቼው በአጋጣሚ ነው ያገኘሁት። ግን ያገኘሁበት አጋጣሚም ጤናማ አይመስለኝም፣ ምክንያቱም ብዙ ዘመን ፈለግኩት መጽሐፉን አላገኘሁትም። ግን በአንድ ወቅት ከስራ ጋር በተያያዘ አንድ ቦታ ሄጄ ጥሩ ስሜት ሳይሰማኝ ቀርቶ እንደው ተበሳጭ እንዲሁ ዝም ብሎ መንገድ አቋርጬ ሳልፍ ሜዳ ላይ ተዘርግቶ አገኘሁት እና እንዴ ስንት ዘመን ስፈልጎ የነበረው መጽሐፍ እንዲሁ በቀላሉ ሊገኝ ብዬ ያን መጽሐፍ ገዝቼው በቃ ከዛ ቀን ጀምሮ ማንበብ ጀመርኩ። ምናልባት የዛሬ 7-8 ዓመት አካባቢ በፊት ሊሆን ይችላል አውደ ነገስቱን።
እንግዲህ በብስጭት ስሜት ሶኜ ነው ያገኘሁት ብዙ ፈልጌ ያጣሁትን። ሌሎቹንም እንደዚህ ከነዚህ መጽሐፎች ውጭ የነራምፓ የመሳሰሉትንም የነሾ መጽሐፍቶችንም ሳገኝ እንደዚሁ በብስጭት ነው። መንፈሳዊ ትምህርት ለመማር አንድ ቦታ መላለስ ነበር እና የአብነት ትምህርት ያን መማር የማልችልበት ሁናቴ ሲፈጠር እንደዚሁ ተበሳጭቼ ጥዬ ሲሄድ በቃ እንደውም መንፈሳዊ ትምህርት ማለማር ከሆነ ያው መንፈሳዊ ነው እንግዲህ የትኛው ዘርፍ እንደሆነ ባላውቅም ለምን የራምፓን ፍልስፍና ላጠናም ብዬ ሄጄ ነው እነዛንም መጽሐፍቶች ያገኘሁት። ሌሎቹን ግን በአጋጣሚ ነው ያገኘኋቸው። ደክሜባቸው በጣም ፈልጊያቸው አይደለም ግን በአጋጣሚ ሳገኛቸው ደስ ብሎኝ ነው የገዛኋቸው። ከነዚህ ውስጥ የተጠቀምካቸው ለምሳሌ ከነዚህ መጽሐፎች ውስጥ ከአውደ ነገስቱ ከመጽሐፈ ቆጵሪያኖስ ከመጽሐፈ ፈውስም እስኪ የተጠቀምካቸውን አንዳንድ ገቢዎች ወይንም ስራዎች እያነበብክ ይህን አድርግ የሚል አለ። እዛ ውስጥ የተጠቀምካቸውን አንዳንዶቹን ከዚህ ከነዚህ ውስጥ አንዳንዶቹን ጥቀስልኝና ደግሞ ከራምፓ ከዶክተር ራምፓ ከነ ኦሾ የፍልስፍና መጽሐፍም አድርግ የሚለውን የገቢውን ስራ እስኪ የተጠቀምክባቸው ነገር መጀመሪያ ከዚህ መጽሐፍ እንነሳለን። ከዚህ መጽሐፍ የተጠቀምካቸውን ገቢዎች እስኪ ብትገልጽልን። ከአውደ ነገስት እውነት ለመናገር አላስታውስም። እንደ ቅድም እንደገለጽኩት የመጀመሪያውን አውደ ነገስት ከአንድ 78 ዓመታት በፊት ነው ተጠቀምበት የነበረው እና እንደው ገቢሮቹ በተለይ ቀመር ከመስራት ጋር የተያያዙ እና እንደው ቻርት ላይ አንብቦ እያመሳከሩ እነዛን ከመተግበር ጋር የተያያዙ ነበሩ እና እንዳስቀመጥኩት ትንሽ የህትመት ችግርም ስለነበረበት ያገኘሁት መጽሐፍ በትክክል በተለይ ቻርቶቹ ላይ ሊያመሳክርልኝ ስላልቻለ ብዙ ልጠቀመው አልቻልኩም። እንዲሁ ግን በጥቅል ኢቭን ከመኖሪያ አቅጣጫ ጀምሮ በዚህ አቅጣጫ ነው መኖር ያለብህ፣ ያንተ ስም እንደዚህ ስለሆነ እንዲያ ስለሆነ አቅጣጫ ከማል ከተማ በደቡብ በኩል በሰሜን በምስራቅ ሚል አለው እና እሱ አውንታዊ ስሜት ስላልፈጠረብኝ በቃ ከዛ በኋላ እሱን አቁሜዋለሁ። ከዚያ ቀጥሎ እንግዲህ መልካ ዮሐንስ ወልደ ነጎድጓድም ቢሆን ዋናው መልክ አይደለም፣ ይሄ ሌላ ሁለተኛ መልክ ነው። ብዙ ህቡ ስሞች ወይም አስማቶች ያሉበት በተለይ ገቢሩ ላይ ሲካሄድ ይሄ የመልካ ዮሐንስ ወልደ ነጎድጓድ ድጋም እና የአስማት ስሞች በዝርዝር ከተደገሙ በኋላ የሚደረግ ገቢር ነው። ገቢር ማለት እንግዲህ ከድጋሙ ከጸሎቱ በኋላ ይሄን አድርግ ያን አድርግ የሚል ነው። ያ ሲደረግ ነው የሚሰምረው ወይም ደግሞ የተፈለገው ነገር የሚሆነው ማለት ነው። ስለዚህ አሁን እዚህ መልክ ላይ የመጀመሪያው አንደኛው ገቢር ምንድን ነው? ድጋሙ እንዳለቀ በነጭ ላም ወተት ይላል፣ በነጭ ማር ላይ 49 ጊዜ ወይም 7 ጊዜ ጸልየ ወተት ጠጣ ማሩንም ብላ ይላል። ወተቱን ጠጣ ማሩንም ብላ ይላል እና 49 ጊዜ መደገም አለበት። እንግዲህ ይሄ አንድ መልክ ነው። በአመት ውስጥ 7 ቀናት አሉ የተመረጡለት የሚደገምበት በመሰረቱ ይሄ መልክ። በእነዚያ 7 ቀናት ውስጥ እና በዚህ እነዚህ ገቢሮች በትክክል ሲከወኑ ነው የተፈለገው ነገር የሚሆነው። ምናልባት ይሄ እንደ መፍትሄ ሀብትም እንደ አቃቤ ርዕስም ለተለያዩ አገልግሎቶች ነው ይውላል ተብሎ የሚታሰበው እና ስለዚህ ሌሊት ነው የሚደገመው። 49 ጊዜ ይሄን መልክ ለመድገም ምናልባት ሌሊቱን ሙሉ መቆም ሊጠይቅ ይችላል እንደ አማራጭ። በእርግጥ 7 ጊዜ የሚልም አለው፣ ግን እነዚህ ሁለቱ ነገሮች መሟላት አለባቸው። ነጭ ማርና የነጭ ላም ወተት ተዘጋጅቶ እዚያ ላይ ነው የሚደገመው። ከዛ በኋላ ወተቱን መጠጣት ማሩን መብላት ነው። ከዛ በኋላ ይሰምራል ነው። እንደ አማራጮችም አሉት። ሁለተኛው አማራጭ ለምሳሌ በሜሮን ላይ እንደዚህ ጸልየህ ግንባርህን በትምህርተ መስቀል ተቀባ ይላል። እንግዲህ
እነዚህ ገቢሮች ሌሎችም አሉ። በርግጥ እነዚህ ገቢሮች እንግዲህ አሁን የመጀመሪያውን ስታዩት ጀምሩ አሁን በመንፈሳዊ ህይወት መንፈሳዊ አግሎትን ወይ መንፈሳዊ አመልኮን ተግባራዊ ከማድረግ ጋር ተያይዞ ነው ወደዚህ ማምጣት የተፈለገው የፈለኩት እኔ በግሌ። ግን አሁን መጥቼ ገቢሩን ሳየው ሌላ መተት ምሰራ ነው መስሎ እየተሰማኝ የመጣው። ስለዚህ ልቀጥለው አልቻልኩም፣ ላደርገው አልቻልኩም። ይሄን ገቢር ቀጥሎ ሜሮኑንም ብንዳየው ምመን ወይም ደግሞ እኔ ዲቁና ቢኖረኝም ቅባ ቅዱስ እንጠቀም ይሆናል እንጂ ሜሮን ለካህናት ነው። ካህናት ይዘው ካህናት ለተለያየ አገልግሎት ለክርስትናና ለመሳሰሉ ታቦታትን ለማክበር የሚጠቀሙበት ነው እንጂ ሁሉም ምእመን ወር ያገኘው ሰው ሁሉም የሚጠቀምበት አይነት ንዋየ ቅድሳት አይደለም። ስለዚህ እነኚህ ከስርዓተ ቤተክርስቲያን ትንሽ ያፈነገጡ በስርዓተ ቤተክርስቲያን አስተምሮ ውስጥ ሰምቼ ማላቃቸው አይነት ነገሮች ስለሆኑ እነዚህ ነገሮች ለማድረግ መንፈስ ያልፈቀደም ማለት ነው። በዚህ ምክንያት ነው አንዱም ላቆም የተገደድኩት። ለምሳሌ መልካ ዮሐንስን አሁን እንዳየነው ገቢጉም አለ፣ ግን በትክክለኛው መልካ ዮሐንስ አደገም እዛው ጋር ፎቶ ጋር እንደምንመለከተው የእመቤታችንም ምስለ ፍቁር ወላ ስዕል አድህኖም አለበት። በእነሱ ስም ነው ማለት ነው ይሄ እየተሰራ ያለው ማለት ነው። አሁን ነው ይህንን በደንብ እየተረዳው ውስጥ መጣ ትክክል አለመሆኑን የተረዳው ሌላ አጋንንት በዚህ ውስጥ እንደሚሳብ እና እንደሚገባ በደንብ የተረዳው ምን ጊዜ ነው እና ያቆምከው ምን ጊዜ ነው? በዋናነት ድጋሙን የተወሰነ ጊዜ እየደገምኩ እንደው ቅባ ሜሮን በሚለው ፈንታ እስትዮ እንግዲህ የለም ያው መቼም ቅዱስ ነዋይ ነው ቤተ ክርስቲያን ውስጥ የምንጠቀመው ነው ብዬ በማመን ያው ቅባ ሜሮን ስለማይፈቀድ ቅባ ቅዱስ እየተጠቀምኩ ለመድገም ሞክሬ ያለሁኝ። ግን አስቀድሜ እንደገለጽኩት በተለይ አንድ ወንድሜ እነዚህ አስማቶች ሊቀላቀሉ ይችላሉ ስላለኝና አስማቶቹ ደግሞ ሙሉ በሙሉ ግዕዝ ስላልነበሩ የተለያየ ቋንቋ የሚጠቀሙ አስማቶች ስሞች ስለሆኑ አንዱ ምክንያት እሱ ነው። ሁለተኛው ደግሞ መጀመሪያ የነበረኝ መልክ በቁም ጽሕፈት የተጻፈ ነው ከሰዎች ያገኘሁት ነው እና በህትመት ደግሞ የወጣ ሌላ አንድ እሱን ተመሳሳይ መልክ ካገኘሁ በኋላ ሁለቱን ሳመሳክራቸው የህቡ አስማቶች ልዩነት ስላየሁና እንደገና ድግግሞሹም የተለያየ ስለሆነ እንደገና እንደሚታወቀው ደግሞ ቅዱስ ዮሐንስ ወልደ ነጎድጓድ እስካሁን ድረስ በአምላክ ፈቃድ የተሰወረ እንደሆነ ስለሆነ በመጽሐፍ ቅዱስ የሚታወቀው፣ እዚህ ላይ ግን ስለ ነፍሱ መውጣትና ሌሎች ነገሮችም የሚያወራ ነገር መልኩ ላይ ስላለ ዋናው መልክ ላይ የሌለ የመልክ አንቀጽ ስላገኘሁኝ ጥርጣሬ ስላደረብኝ ለማቆም ተገደድኩና በዛ ምክንያት ነው ያቆምኩት። ውጪ በተጨማሪም ደግሞ የፍልስፍና መጽሐፍ እንደነበረክ ገልጸልኛል። ይህ ደግሞ በጣም የአብዛኛው ሰዎች ችግር ነው። የኦሾ እና የራምፓ መጽሐፎች በጣም የፍልስፍና መጽሐፎች በጣም ሰው ውስጥ ያለና እንዲሁ ሰው የሚያነባቸው እና ያንን ልምምድ የሚያደርግበት እና እስኪ ከዛ ያንን ስታነብ እና በዛ ውስጥ ደግሞ የነበረ ልምምድ ምን ይመስል ነበር? ፍልስፍና መጽሐፍቶች ጋር ተያይዞ ብዙ መጽሐፍቶች ለማንበብ ሞክሬ ያለሁኝ። ኦሾ እንደተባለው ብዙ የሚስቡ በተለይ መጽሐፍ ማንበብን የሚወድ ሰው ራሽናል አስተሳሰብ እንዲኖረው ለሚፈልግ ሰው ብዙ የፍልስፍና ዝንባሌም ምናልባት ላለው ሰው የሚስቡ ብዙ መጽሐፍቶች አሉት ሚስተር ራጂኒሽ ኦሾ ነው የሚባለው ራይት ስሙ አላስታውሰውም አሁን ሙሉውን። ሶ ብዙ መጽሐፍቶች ለማንበብ ሞክር ያለሁኝ በእርግጥ ስለቆየ የዛሬ 11 12 ዓመት ይሆናል አገር ውስጥ ብዙ መጽሐፎች ስላላገኘሁኝ እንደውም ከህንድ ሁሉ ያስመጣው ለማንበብ ሞክር ያለው በጣም ፕሮሊፊክ የሆነ ኦተር ነው። በጣም ብዙ መጽሐፍቶች አሉት።
የኦሾ ፍልስፍና ፖለቲካን ይቃወማል፣ ሃይማኖትን ይቃወማል። እንደው ዩኒቨርሳሊዝም በሆነ መንገድ ራሽናል ቲንከር መሆኑን ብቻ ነው ሰፖርት የሚያደርገው እና ብዙዎቹ ነገሮች ሲታዩ በተለይ ለዘመናዊው ሰው ብዙ ነቅና ህጸጽ በሃይማኖትም በሃይማኖት ተቋማትም በፖለቲካ ሰዎች ላይም ለሚመለከት ሰው በጣም አዎንታዊና ትክክለኛ የሆነ አስተሳሰብ ያለው አስተምሮ እንደሆነ ነው የኦሾን ፍልስፍና የሚረዳው እና እኔም ተመሳሳይ ግንዛቤ ነው የነበረኝ እና ያው በማንበብ ደረጃ ነው። ኦሾ እንደሌሎቹ የፍልስፍና መጽሐፍቶች ይሄን አድርግ ያን አድርግ የሚል ኤክሰርሳይስ የለውም። አይዲዮሎጂውን ብቻ ነው በደንብ በዝርዝር የሚያቀርበው። ሶ የሆነ አንድ የሆነ ሰብእና አንድ የሆነ የአኗኗርና ሁኔታዎችን ዓለምን የመመልከት ዘይቤን ነው የሚያላብሰው። ሶ ያን ነው በኦሾ የተረዳሁት። ነገር ግን ከዚያ በጊዜው ስላላገኘሁና እንደዚሁ በቀላሉም በጊዜው አይገኝ ስለነበረ እንደተረዳሁት የራምፓን መጽሐፍት ከዛ በኋላ ሳገኝ፣ የራምፓ ደግሞ ሙሉ በሙሉ መንፈሳዊ ልምምድ ያለው ፍልስፍናና በጣም ረቂቅ ስለሆኑ መናፍስት ጭምር የሚያወራ ነው። እንደ ኦሾ ራሽናሊስት ዝም ብሎ ፍልስፍና ሳይሆን ስለ መናፍስት፣ ስለ አኗኗራቸው፣ ስለተለያዩ ቦታዎች እየጠቀሰ በዝርዝር የሚያስረዳ የፍልስፍና ዘርፍ ነው የኦሾ ማነው የራምፓ መጽሐፍት ይዘት። በተለይ በልምምድ ደረጃ እኔ ኤክሰርሳይዝ ያደረግኩት የተወሰኑ መጽሐፍቶችን በቁጥር አላስታውስም አንብቤ ያለሁኝ የሚስተር ቴዎስደል ሎብሳንግ ራምፓ ነው የሚባል ሙሉ ስሙ። ከዚያ ውስጥ አንድ ቢዮንድ ዘ ቴንዝ የሚል መጽሐፍ አለ። ቢዮንድ ዘ ቴንዝ ኤክሰርሳይዝ ነው። በተለይ ስቦኝ የነበረው መግቢያው ላይ ስለ አንድ አይ ቲንክ ኡራጋይ መሰለኝ ቦታ ኡራጋይ ስለሚኖር አንድ ግለሰብ ያነሳል። ያ ሰው ፊዚካሊ በአካሉ የሰለለ ነው፣ አካል ጉዳተኛ ነው፣ መንቀሳቀስ የማይችል ነው፣ ከአንድ ቦታ መነሳት የማይችል ነው፣ አንድ ቦታ የሚኖር ሰው ነው። ስለዚህ ያ ሰው ያን መጽሐፍ ያ አሁን ቀጥዬ የምገልጽላችሁን ኤክሰርሳይዝ አድርጎ በአምስት ደቂቃ ውስጥ ዓለምን ዞሮ ዓለም ላይ ያሉትን ክስተቶች ማየት የሚፈልገውን ነገር አይቶ የመመለስ አቅምን እንዳገኘ በመግለጽ ነው መግቢያው የሚጀምረው። ሶ ይሄማ በጣም ቆንጆ እውቀት ነው፣ ጥሩ ጥበብ ነው የሚል ግንዛቤ ያደረብኝና ማንበብ ጀመርኩኝ። ከዛ ሳነብ ኤክሰርሳይሶች አሉ፣ ከባዶች አይደሉም። ሶ በደንብ መጽሐፉን ካነበብኩ በኋላ ፕሮግራም አድርጌ ኤክሰርሳይስ ለማድረግ አሰብኩኝ። ከዛ አንድ ቀን እንደው ሌሊት ላይ ለምን ኤክሰርሳይስ አላደርግም ብዬ ጸሎቴን ካደረግኩ በኋላ ያው እንዳልኳቸው ውዳሴ ማርያምን ሳልደግም የማደርገው ነገር የለም። ውዳሴ ማርያምን አድርጌ ስጨርስ ኤክሰርሳይስ ማድረግ ጀመርኩ። በጣም የሚገርመው ያ ወቅት ብዙ ያስታውሱኛል። በተለይ እነዚህ የራምፓ መጽሐፍት ሲነበቡ በቃ ምንም ትዝ የሚል ነገር የለም። ቀኑ መሽቶ እስኪነጋ ማስታወስ ይከብዳል። አንዴ ለማንበብ ከተቀመጥኩ በቃ ወይ ሳልጨርስ ወይ የሆነ ምዕራፍ ሳልደርስ ወይም የሳበኝ ነገር እንትን ሳልል መነሳት አልችልም እና በላጤ ህይወት ነበር የምኖረው። እንደውም ገጠመኝ አለኝ፣ አስፈላጊ ከሆነ በኋላ ገጠመኝ አወራለሁኝ። እና ኤክሰርሳይስ አደረግኩኝ። አንድ ቀን ኤክሰርሳይስ ሳደርግ እውነት ለመናገር ረሳሁኝ ኤክሰርሳይስ እያደረግኩ መሆኑን። እና ኤክሰርሳይሷ ምን ነበረች? ስጋን ከመንፈስ ወይም ከስፒሪት ከምንለው መለየት ነበር፣ ለይቶ ማውጣት ነበር። እና እሱን ኤክሰርሳይስ እያደረግኩኝ ኢንቢትዊን ሲገባኝ ለካ እውነት ኤክሰርሳይስ እያደረግኩ ነበረ። መሀል ላይ ኤክሰርሳይስ እየደጋገምኩ ልምዱን ሳስኬድ የመጀመሪያ ቀኔ ነው። በእርግጥ ኤክሰርሳይስም ሳደርግ በጊዜው ብዙ አንብቤዋለሁ ደጋግሜ መጽሐፉን። ከዚያ ያ መጽሐፉ የሚለው ነገር ሆነ ሆነና አየሁት ራሴን ታች እና እንትኖች አሉ፣ ማስጠንቀቂያዎች አሉት ልምድ ሲደረግ መሆን የሌለባቸው ነገሮች፣ አካባቢ መመረጥ እንዳለበት፣ ክስተቶች ምን ሊፈጥሩ እንደሚችሉ፣ ከክስተቶቹ በኋላ ከጤና ጋር ተያይዞ ምን እንደሚፈጠር የመሳሰሉ ማስጠንቀቂያዎች አሉት።
ማስተንከቹ ላይ ካሉት ነገሮች አንዱ ተፈጠረ። ለምሳሌ ላጤነኝ ብያቸዋለሁ። ሶ መኝታዬ ላይ ሆኜ ነበር ሳነብቆ ይቸ በቃ እስኪ ልሞክረው ዛሬ ብዬ ጀመርኩኝ። ከዚያ የሆነ ሰዓት ላይ ሰውነቴን መቆጣጠር አቃተኝ። ምክንያቱም ምንድነው የተፈጠረው? ድምጽ መኖር አልነበረበትም ቦታው ላይ። ግን ተከራይቼ የምኖርበት ግቢ አንድ ሰው ከውጪ ከበር ውጪ ቤት ሊገባ መንኳኳት ጀመረ እና ድምጹ ይሰማኛል። ግን ደግሞ ወጥቼ ልከፍት አልቻልኩም፣ ምክንያቱም ከስጋዬ ወጥቻለሁኝ። ከዚህ ከስጋዬን ትቼው ስለወጣሁኝ ስጋዬን ማዘዝ አልቻልኩም። ያ አንድ ችግር ሆኖ አየሁት። ምንድነው ግራ መጋባት ተፈጠረብኝ። ረስቼው ስለነበረ ኤክሰርሳይዝ እያደረግኩ መሆኔን ከዛ ትንሽ ወደ አእምሮ ስመለስ ወደ መንፈሳዊ አእምሮ መሆኑ ነው እንግዲህ አላውቅም፣ ኤክሰርሳይዝ እያደረግኩ ነበር እና ገባኝ፣ ሰውነቴን ማዘዝ እንደማልችል ገባኝ። ራሴን እያየሁት ነው፣ እንዴት እንደማየውም ግራ ኮንፊውዝድ ነው የሆንኩት። በመካከል ደግሞ በጣም ከፍተኛ የሙዚቃ ድምፅ ይሰማኛል፣ ሰምቼ የማላውቀው አይነት ሙዚቃ። ግን ሌሊት ነው እንዳልኳችሁ፣ አልከፈትኩም። እኔም የከፈትኩት ሙዚቃ የለም። በጣም ከፍተኛ ሙዚቃ ድምፅ ይረብሸኛል፣ ሰው እያንኳኳ ነው። ስለዚህ ሙዚቃውን ለመዝጋት ፈለግኩ። አጠገቤ ነው ቴፖ ያለው፣ ሰውነቴ አይሰራም። በር ከፍቼም የሚያንኳኳውን ሰው ለማስገባትም፣ በእርግጥ የውጭ በር ነው የሚንኳኳው፣ ወደዛም ለመውጣት ሰውነቴ አይሰራም። ሌላ ሰው ነው ታች ማየው፣ የራሴን በድን ነው ማየው እና የክስተት ተፈጠረ። ግን ደነገጥኩኝ። መንፈስ ነፍስ ወይም ውጪ ነበረች ስጋ ቁጭ ቦ ታይዋን አንተ አየገኝ ነበር። አላዘውም ሰውነቴን እና ራሴ ግን ይታየኛል። እንደዛ ራሴ ናቸው አላውቅም፣ እንዴት ሊታየኝ እንደቻለም አልገባኝም። ልክ ሰው በካሜራ ወይም በፎቶግራፍ ወይም በመስታወት በአንጸባራቂ በሚረር ራሱን እንደሚያየው አያለሁኝ እና ግን ማይታዘዝ እኔ ነው እዛ ጋር ሆኖ ማየው እና እንዴት ሊሆን ቻለ ስል ያው ወዲያው ኮንሽስ ስለሆንኩኝ በጊዜው በእርግጥ ኤክሰርሳይዝ እያደረግኩ የነበርኩት ነገር ስለገባኝ ብዙ መደንበር እንደሌለብኝ ያው እንዳልኳቸው ልምምዶች አሉ። ብዙ የፍልስፍና መጽሐፎችን አንብቤ ያለው ምን እንደሚፈጠር በተለይ ሾክ፣ የብሬን ሾክ የነርቭ ህመም ነው አክቹዋሊ ሳይንሱ የሚለው። እንግዲህ መነፍስም ይሆናሉ አላውቅም፣ ግን በሾክ ሰዎች ሊያብዱ ሰዎች አእምሯቸውን ሊስቱ እንደሚችሉ እንደዚህ አይነት የፍልስፍና መጽሐፎችንም ብዙ የሳይንስ መጽሐፎችንም የሳይካትሪካል እና የስነ ልቡና መጽሐፍቶችን ስላነበብኩ ያ ነገር የተፈጠረው ኤክሰርሳይዝ አደርግ እንደነበረ ስለገባኝ ራሴን ለማረጋጋት ሞከርኩኝ እና ወዴት ተመልሼ ወደ ሰውነቴ መግባት እንዴት እንዳለብኝ ማውቀው ታሪክ የለም እና ግን በቃ ፖዝ ለማድረግ ሞከርኩኝ ራሴን። በዛ ሂደት ውስጥ ተመልሼ የገጠመኞች ስላሉኝ ነው በፊት አክቹዋሊ ፊዚካሊ እንደዚህ የመናፍስት አይነት ገጠመኞች ብዙ ስለነበሩኝ በህይወቴ ራሴን አረጋጋሁና በቃ እዛ ቦታ ጸጥ አልኩኝ። ከዛ ሰውነቴ ማንቀሳቀስ ቻልኩ፣ ተመለስኩ ማለት ነው። ከዛ በኋላ ግን ልክ ሲምፕተሙ መጽሐፉ ላይ እንደተጻፈው በጣም ከፍተኛ የሆነ መረበሽ፣ ራስ ምታት የመሳሰሉ ነገሮች እንደው ቀኑን ሙሉ ያን ቀን ሙሉ ጤና ሳይኖረኝ እንዲሁ ዝቤ ስታመም ዋልኩ። ግን ይሄን ኤክስፒሪየንስ አረጋግጫለሁ፣ ይሄን ኤክሰርሳይዝ አይቻለሁ ማለት ነው። ከኋላ ሲመለስ የተባለውም እንዳልኳቸው ቴፑም የተከፈተ ነገር የለም አጠገቤ። እዛ መንፈሱ ሲገባ ግን ኦልሬዲ ኤክሰርሳይዙ ላይ ተቀምጧል። ስትገቡ እንዲህ አይነት ልምምድ አለ፣ እንዲህ አይነት ገጠመኝ ይኖራቸዋል የሚል ነገር አለው እና ያ እዛ ነገር ውስጥ በመግባት የተፈጠረ ነገር እንደሆነ በኋላ ተረዳሁኝ። ያንኳኳም ሰው ከውጭ ነው፣ ሌሎች ሰዎች ስለከፈቱለት እሱም ገባ፣ እኔም ህመም ስለተሰማኝ ከዛ በኋላ ተኛሁኝ። ያው ቀኑን ወደ ስራ የሄድኩኝ ግን ያው ከፍተኛ የሆነ ራስ ምታት አመመኝ። ቃል በቃል መጽሐፉ የሚለው ከፍተኛ ራስ ምታት ያመዋል ነው የሚለኝ የሚለው ሌላው እዛው መጽሐፉ እንደሚለው ወደ ስጋ ሲመለሱ የሚያጋጥም በተለይ በድንጋጤ ኢንተራፕት ሲደረግ አጋጣሚ በሆነ መንገድ አቅዶ ሳይሆን በአጋጣሚ መንገድ ሲመለሱ የሚሰሙ ድምፆች ጆሮ ላይ ምናምን የሚሉ አሉ። ልክ እንደ ፈረስ ጉግስ ወይም ፈረስ ሲጋለብ ፈረስ ላይ እንዳሉ ቃጭሎች ምናምን የሚንሿሿ ነገር ምናምን ይላል መጽሐፉ ራሱ እና ያን በደንብ ሰምቼዋለሁ። ያለው ነገር መጽሐፉ ላይ ያለው ነገር በሙሉ ትክክል ነው የሚሆን ነገር ነው። ያን አየሁኝ፣ ያን ገጠመኝ ያለኝ። እውነት ለመናገር አደጋው ከባድ ሊሆን ይችል ነበረ። ምናልባት የጠቀመኝ እኔም አምነው ውዳሴ ማርያም እንደግሜ ጸሎቴን አድርጌ ነገሮችን አደርግ ስለነበረ ያ ከዛ መጥፎ ክስተት
የጠበቀኝ ይመስለኛል። እሱ ነው እምነቴም። ከዛ በኋላ ግን ልደግመው አልፈለግኩም። ያው በእውቀት ጥፋት መዳረሻው በጣም የባሰ ጥፋት ይሆናል የሚል እምነት ስለነበረኝ ከዛ በኋላ አይ ቀይ ሌላ ጊዜ አስፈላጊ ከሆነ አመኘበት አድርገዋለሁ እንጂ በሚል ታውኩት። መጽሐፉ አንተ ጋር ነበር የፈሰፈት ነው። ከአስር ዓመት በላይ አብሮኝ ነበር። በቅርብ ነው ያቃጠልኩት። እንዲሁም ባለቤቴ ናት ውስታ ያቃጠለችው። ምናልባት አሁን ከኤክሰርሳይሱ በፊት እዛ መጽሐፍ የሚደገሙ ድግምቶች ተደግሞ ተነበው ነው ከዛ የኤክሰርሳይሱን አድርገው የሚልክ? አይ ምንም ብዙ ድጋም የለውም። ያው ግንዛቤ ነው፣ ጀስት መጽሐፉን አንብቦ መረዳት ነው። እና ለዛ በስነ ልቡና መዘጋጀት ይጠይቃል። ከኋላ እንደተረዳሁት እኔም የታደገኝ ብዙ ጊዜ እንደዚህ የፍልስፍና እንደዚህ ሆረር ምናምን ምናምን የሚሉት ነገሮችን አልፈራም ለማንበብ ምናምን። እንደገለጽኩላችሁ በመንፈሳዊ ሕይወትም ስላደግኩኝ በተለይ ከውዳሴ ማርያም በተጨማሪ ዳዊትም ስለሚደግም መጽሐፍትንም ስለማነብ ኤክስፖዠሩ ስላለኝ አይማታብኝም። ያ ብዙ ችግር እስካሁን አልገጠመኝም። ፈጣሪ የተመሰገነ ይሁን። ስለዚህ መጽሐፉን በደንብ መረዳትና ጥሩ ግንዛቤ ይዞ በሰከነ መንፈስ እዛ ጋር በዝርዝር የተቀመጡትን ልምምዶች ብቻ መደጋገም ነው። በእርግጥ እንደ ድግምት ነው እያንዳንዱ ነገር ማድረግ ነው። ካልተሳካም ደግሞ የሚደረጉ ነገሮች አሉ። በተለይ ከጤና ጋር ተያይዞ እያንዳንዱ ሰው እንደ የሰው ገጠመኝና እንደ የሰው ባህሪ እንደ የሰው የጤና ሁኔታ ለምሳሌ ሰው የሆድ ህመም ያለበት የተለያየ ጉዳይ ያለበት ምናምን በኮንሰንትሬሽን ነው የሚሰራው። እንደሚታወቀው የኦሾና የፍልስፍና የዚህ የቡድሃ ሌሎችም የራምፓም ኤክሰርሳይስ የሚሰሩት በተመስጦ ውስጥ ነው። ስለዚህ ተመስጦ ለማምጣት ሰውነት ጤናማ መሆን አለበት። ከአመጋገብ ጀምሮ እነዚያ ሁሉ ነገሮች አቅጣጫዎች ተቀምጠዋል። እንዴት ጤና መጠበቅ እንደሚቻል፣ እንዴት ትክክለኛን ተመስጦ መፍጠር እንደሚቻል በመልኩ አትቡድትሪ ይላሉ እነሱ የአቀማመጥ ይሄ የዮጋ አቀማመጥ ዮጊንድራ የሚባለው ሶ በዛ መልኩ እንዴት ሰከን ብሎ ሰው ሊቀመጥ እንደሚችል ኤነርጂ እንዴት ዴቨሎፕ እንደሚደረግ እነዛ ሁሉ በደንብ አንደርስታንዲንጉ ከመጣ በኋላ እነዛ በዝርዝር የተቀመጡትን ልምዶች መሞከር ብቻ ነው። ድጋሜ የለውም ሌላ። ያም የፈልስፍና መጽሐፉን ኤክሰርሳይስ አለው። እዚህ ጋም እንደምናየው እና አውደ ነገስ እንደ መጽሐፍ እንዲሁ ኤክሰርሳይዝ አድርጉ ይላሉ። ገቢር አላቸው፣ ተመሳሳይ ናቸው። እነዚህ ትንሽ የሚለዩት በስመ እግዚአብሔር በስመ ቅዱሳን ተመስርተው ስለሚደረጉ ነው እንጂ እንዲህ አይነት ተመሳሳይ የሆነ መናፍስትን መጥሪያ ነው። ያው ራምፓ ኦሾም በኦሾና በራምፓ መጽሐፍ ያበዱ አይምሯቸው የታመመ እና መንፈሱ ራሱ የራምፓ መንፈስ ነኝ ይላል ጸበገኝ። እንዲሁም ደግሞ መናፍስቶች ሲያዙ አንዳንድ ጊዜ እግዚአብሔር ረድቷቸው እነዚህ ሰዎች ሲፈወሱ ከፍልስፍና ጋር ተያይዞ የሚገባ መንፈስ የራምፓ ነኝ ወይም የኦሾ መንፈስ ነኝ እያለ የሚናገር መናፍስቶች አሉ። እና ከዚህ ጋር ተያይዞ ይህን ሳነብ አጋንንት ወደ እኔ ይቀርባል፣ ይሄኛውም አውደ ነገስት መናፍስቶችን ያስገባል የሚል ሀሳብ አልነበረ። መንፈሱ እኔ ውስጥ ይገባል የሚል ግንዛቤው አልነበረ አልነበረኝም። የመናፍስት ስጋት አልነበረብኝም እውነት ለመናገር። ምክንያቱም አንዳንዶቹ እንደተባለው አሁን እነዚህኞቹ መጽሐፍቶች የግዕዞቹ ገቢር አላቸው እንደገለጽከው፣ እነዚያ ፍልስፍናዎቹም እንደዚያው ገቢር አላቸው። ልምምድ ኤክሰርሳይስ ይላሉ። በጣም የሚገርመው የራምፓ መጽሐፍ ላይ በተለይ ዘሄርሚት የሚለው መጽሐፍ ራሱ ስለዚህ ጉዳይ ይናገራል። ስለ ገቢሩ ለምሳሌ መጽሐፍ ቅዱስ ራሱ ትክክለኛው ይላል። ዘሄርሚት ላይ ምናልባት ያነበበ ሰው ያስታውሰዋል። ትክክለኛው መጽሐፍ ቅዱስ ገቢር ነበረው ይላል። ለምሳሌ ጌታችን እና አምላካችን መድኃኒታችን ኢየሱስ ክርስቶስ በውሃ ላይ ተራመደ ይላል መጽሐፍ። አሁን ማንኛውም ሰው ያን እሱ ስለመራመዱ ካለው ግንዛቤ ውጭ ውሃ ላይ እንዴት መራመድ እንደሚችል አያውቅም ይላል። ለምሳሌ ጌታ ራሱ
በእኔ ብታምኑ ስራፍች ከታታክል እምነት ቢኖራችሁ እኔ ማደርገውን እኔ ከማደርገውን በላይ ታደርጋላችሁ ይላል ይልና ታዲያ ለምንድን ነው መጽሐፉን የሚያምኑ ኢየሱስ ተከታይ የሆኑ ሰዎች ለምንድን ነው ይህን ማድረግ የማይችሉት? ለምን የማይችሉ ይመስላችኋል ብሎ ይጠይቃል ራሱ። ይሄ የሆነበት ምክንያት የቀደሙት ሰዎች ይህን ጥበብ ከመጽሐፍቱ ውስጥ ለቅመው ስላወጡት ነው፣ መጽሐፉ ኤዲት ስለተደረገ ነው የሚል ሀሳብ አለው። እና እያንዳንዱ መጽሐፍ ቅዱስ ላይ ያለው ነገር ገቢር እንዳለው ወይም ኤክሰርሳይስ እንዳለው ነው የሚናገረው። እና በኤክሰርሳይስ እነዛ ነገሮች ሁሉ ሊደረጉ እንደሚችሉ ይገልጻል። ስለዚህ ይሄው ነው ያለው። ከዛ ውጪ ምናልባት ከመናፍስት የመናፍስት ስጋት ጋር ያይዞ ላነሳው ጥያቄ እንዳልኩ ያው ኮሌጅ ጀምሮ በአገልግሎት ስላሳለፍኩና በተለይ በትጋት ለማገልገል እጥር ስለነበረ ገጠመኞች አሉኝ። በተለይ ለመንፈሳዊ አገልግሎት ስፋጠን በዲቁና አገልግሎት ዘመኔ እንደው በሰው አምሳልን በምንም እየመጡ እንደዚሁ እንትኖች አሉኝ ገጠመኞች ስለነበሩኝ እና በነዛ ክስተቶችም እንደው የመደንበርና የመስጋት ሳይሆን እንዲሁ የለመድኳቸውን ጸሎቶች መልካ ገብርኤልም ወዳሴ ማርያምም በመድገም እነዛን ሁኔታዎች የማለፍ ልምምዱ ስለነበረኝ ከልጅነት ጀምሮ እነዚህን መጻሕፍቶች ሳነብ ኤክሰርሳይዝ ሳደርግ አስቀድሜም እንደገለጽኩት ወዳሴ ማርያም እንደግሜ ስለሆነ ስጋት ገብቶብኝ አያውቅም። መናፍስት ቢመጡም በርግጥ አቅሙ ኖሮኝ ግንዛቤው ኖሮኝ ምናምን ሳይሆን በፍጹም አሸንፎኝ የሚል እምነት ይዤ ነው ኤክሰርሳይዝ ማደርግ። ኤክሰርሳይዝም ሳደርግ ሳነብ በጣም የሚገርማቸው አንዳንድ ፊልሞችንም አያለው። በተለይ እነዚህ አምልኮ የአጋንንት አምልኮ ፊልሞች ጋር ተያይዞ አንዳንድ ዩቲዩብ ላይ የሚለቀቁ አሉ። በራሳችሁ ኃላፊነት ልታዩ ትችላላችሁ ተብሎ የሚለቀቁ አይነት አሉ እና በጣም ሆሪብል የሆኑ በጣም የሚያስፈሩ የሚረብሹ አሉ። እነዚያም አይነት ነገሮች ሲኖሩ ጸሎቴን አድርጌ ቁጭ ብዬ ለማየት ሞክርና ካላማረኝ ያቆማል። እውነት ለመናገር እንዳልኳችሁ ገጠመኞቼ ስለማልተው ይመስለኛል። በተለይ ውዳሴ ማርያምን ጠዋትና ማታ ስለምደግም ክስተቶች ሊኖሩ ከቻሉ እንደው መንፈሴ በጣም ይጨነቃል እና እነዛን ነገሮች ላለማድረግ ትግል ስለሚያደርግብኝ እንደዚህ አይነት ስሜቶች ሲመጡ እኔም ተጋፍቼ አልፌ አልሄድም አቆማለሁ። እና በእግዚአብሔር ቸርነት እንግዲህ በወላዲተ አምላክ ተራዳኢነት በዛ የተጠበቅኩ ይመስለኛል። ናውንም እና እነዚህ አውደ ነገስቱና እነዚህ የጥንቆላ መጽሐፎች ከገዛ በኋላ ቤት ካስቀመጥክ በኋላ የደረሰብህ ችግርና ገጠመኝ ባታነባቸውም ቤት ስለተቀመጡ የደረሰብህ ችግር ወይም ገጠመኝ ካልም እስኪ እሱም ብትናገር። እነሱን እንግዲህ በማንበብና ቤቴ በማስቀመጤ የተወሰነ ቻሌንጅ ገጥሞኛል። እውነት ለመናገር ብዙ ጥቆምታዎችም ነበሩኝ በህይወቴ ውስጥ። ማለት እነዚህ መጽሐፍቶችን ይዤ የተወሰነ ለሞክሬ አይ አይሆኑም እነዚህ ነገሮች አይሰሩም ብዬ ከተውኳቸውም በኋላ አውጥቼ ስለማልጥላቸው ቤቴ ተቀምጠው ስለሆነ ያሉት እስካሁንም ድረስ ፈተናዎች ይገጥሞኛል በህይወቴ በስጋ ዓለም ከስራ ጋር ተያይዞ በተለይ ህይወትን ከመምራት ጋር ተያይዞ በጣም እንደው በቃ የመቸገር በጣም ሚዘረብል መሆን በህይወት ውስጥ ላይ እንደዚህ አይነት ገጠመኞችን አሳልፍ ያለው። እንደዚህ አይነት ነገሮች ሲፈጠሩ ግንዛቤው አልነበረኝም በጊዜውና የእነዚህ መጽሐፍቶች አብረውኝ መኖር ህይወቴ ላይ እንደዛ አይነት ተጽዕኖ ያደርጋሉ የሚል እምነቱ ስላልነበረኝ በተለያየ ጊዜ ወደ ገዳማት ሄጄ ሱባኤ በመያዝ የተጋረጠብኝን ፈተና ለማለፍ ሞክሬ በዛ አልፍ ያለፍኳቸው ጊዜያት ብዙ ናቸው። ከዛ ውጭ ግን ያው ደጋግሜ እንደምገልጸው ማሸነፍ የምችለው ቻለንጆችን ወደ ፈጣሪ በመቅረብ ነው የሚለው እምነት የጽሩ ስለነበረ እነዚህ መጽሐፍቶች ደግሞ ይህን አይነት ተጽዕኖ ያመጣሉ የሚለውም ግንዛቤ ስላልነበረኝ ማደርገው ምንድነው ፈተናዎች ሲመጡ በመንፈሳዊ ተጋድሎ ብቻ ነገሮችን ለማለፍ ነው ጥረት ማደርገው።
በዛም መንገድ ነው እስካሁንም የቆየሁት እንጂ ገጠመኞች ነበሩ አስቀድሜ እንደተናገርኩት በቃ ጀስት ስራዎችን መሰራቸው ስራዎች ላይ አክቹአሊ የሶስተኛው ወገን ተጽዕኖ መጥቶብኝ አያውቅም ግን እንደው በራሴ ጊዜ ምን እንደመሆን አላውቅም ወይ አቆማለሁ ተቀጥሬም ስሰራ አይ በቃ ምናም ብዬ ወጥቼ እንደው ቤቴ ዝም ብዬ 3 ወር 4 ወር ዝም ብዬ ቁጭ እላለሁ ከዛ ደግሞ ሲቸገር ደግሞ ወጥቼ በዛ ወጥቼ ወርጄ ሞክራለሁኝ ሌላ ስራ ለማግኘት ያም ኤምቢሲ ለኝ አይ በቃ አሁን የመንፈስ መጋረጥ አለ በህይወቴ ውስጥ ብዬ ስለማስብ ቀጥታ ወደ መንፈሳዊ ተጋርለው ወይ ወደ ገዳማት ሄጄ ወይ ገብቼ ከዛ በኋላ ነገሮች ይቀረፋሉ በሚገርም ሁኔታ ወዲያው ነው የሚቀረፉት ከዛ ህይወቴን እቀጥላለሁኝ ግን ምክንያቶቹ እነዚህ መጻፍቶች ሊሆኑ ይችላሉ ብዬ እነሱን አስወግጄ አላውቅም ይሄ ግንዛቤ አልነበረኝም መጻፈ ቱላዳን ግግማ ሞገስ ለመፍቲያብ እና ወደ ነገስትን ከተጋዩ ህይወታችን ይፈታ መጻፈ ፈውስ ከተጋዩ በሽታ ፈውስ ይሆና ግያጉ ብዙ ቤታቹ ያስቀመጡ አሉ እና እምነታችን ሃይማኖታችን ይበለጠ እምነታችን ያጠነክራል እና በደንብ ሃይማኖትን ጸናበታ ግን የሚሉ ሰዎች አሉና ይሄ መጽሐፍ አንተ ጋር በነበረበት ሰዓት እምነትን አጠናክሮ ጋር ወይ ይሄ መጽሐፍ ለእምነት የበለጠ ድጋፍ ሆኖልሃል ወይ ወደ ንስሐ እንድትቀርብ ወደ ቅዱስ ቁርአን እንድትቀርብ የበለጠ እግዚአብሔርን በጸሎት እንድትጠይቀው በተጋድሎ እንድትኖር ይሄ መጽሐፍ ድጋፍ አድርጎልሃል ወይ የበለጠ እምነትን የሚጨምር መጽሐፍ ሆኖልሃል አግኝተዋል በፍጹም እንደዚህ አይነት መጻፍቶች አይደሉም በጣም የሚደንቀው እነዚህ የፍልስፍናዎችም ሆኑ እነዚህ በተለያየ መንገድ የሰዎችን በተለይ ስጋዊ ፍላጎትን ያግዙናል ብለው ሰዎች በየቤታቸው የሚያስቀምጧቸውና ሊገለገሉባቸው የሚፈልጉ መጻሕፍት በፍጹም ከመንፈሳዊ ተጋድሎ ጋር በተለይ መጻፍ እንደሚናገረው ወደ አምላክ ከመቅረብና ወደ እርሱ እና የእርሱ በሆነው መንገድ በስጋው ደግሞ ከመለወጥና ህይወትን ወደ ቀናው መንገድ ከማስገባት ጋር ከመንፈሳዊ ከቅዱስ መንፈሳዊ ልምምድ ጋር ሰው እንዲቀራረብ የማድረግ ምንም አይነት ዝንባሌ የላቸውም። ምንም ወደዛ የሚጋብዙ አይነት አይደሉም። እንደውም ሰው ከእምነቱን ትቶ እነዚህ ሟርት የሚመስሉ ጥንቆላ የሚመስሉ ነገሮች ላይ ትኩረት እንዲያደርግ በጣም የሚገርመው እንዲያውም ስለ እጽዋትና እነዚህ ስር መበጠስ ቅጠል መማስ የመሳሰሉ ነገሮች ላይ ትኩረት አድርጎ እጽዋትን እንዲያጠና ወደ ሌላ ሳይንስ እንዲሄድ ወደ ሌላ ፍልስፍና እንዲሄድ ሃይማኖታዊ ልምምዶችንና የሃይማኖት ሰዎችንም እንዲርቅ የሚያደርጉ ናቸው እንጂ ወደ እምነት የሚያቀርቡ ሃይማኖት የሆኑ ነገሮችን እንዲለማመዱ በተለይ ወደ ቅዱስ ስጋውና ወደ ክቡር ደሙ ወደ ንስሐ ሰዎች ቀርቦ ህይወታቸውን እንዲያስተካክሉ የሚረዱ አይነት መጻሕፍት አይደሉም። አፍራሽ ሚናቸው እጅግ በጣም የጎላ እጅግ በጣም የጨመረ ነው እስካሁን ባለኝ ገጠመኝና መጻፍቶቹንም እናልባት ያላችሁ ሰዎች ስታያቸው መጻፍቶቹን ትረዳላችሁ ምንም አይነት ከንስሐ ጋር የተያያዘ ምንም አይነት ከስጋው ደሙ ጋር የተያያዘ ምንም አይነት ወደ ቤተክርስቲያን ከመቅረብ በአምልኮ ወይም ደግሞ በሐልወተ እግዚአብሔር ከመመካት ጋር የተያያዘ ነገር የላቸውም ሰው በራሱና በግሉ ግንዛቤና ዕውቀት ልክ የግኖስቲሲዝም አይነት በዕውቀት ሰው እንደሚድን በፍልስፍናው በራሱ ጥበብ በራሱ ተሞክሮ በራሱ ኤክሰርሳይዝ በህይወቱስ የሚያጋጥሙ ነገሮችን ሁሉ ማለፍ እንደሚችል የሚያስረዱና በዛ መንገድ የሚመሩ መጻሕፍት ሆኖ ነው ያገኘኋቸውና ይሄን ምናልባት ይሄን የምታዳምጡ ሰዎች መጻሕፍቶቹ ካሏችሁ ወይም ደግሞ መጻሕፍቶቹን ከሚጠቀሟቸው ሰዎች ቀጥታዬን መረጃ ልታገኙት ይችላልላችሁ ይህ መጽሐፍ መናግባት እነዚህ አይ አውደ ነገስ መጽሐፈ ቱላዳን መጽሐፈ ቆጵሪያኖስ ነጽወቱ ጴጥሮስ የሚባሉት አብዛኛውን ጊዜ አገልጋዮች እንደውም የበለጠ ጌጎች ሰዎች እየሰጧቸው የበለጠ አገልጋዩ አገልጋዩን እየበከለ ይገኛል አገልጋዮች ይህ መጽሐፍ አይ የጥበብ መጽሐፍ ነው ጥበብ ይሰጣል የተገየ ጥሩ የሆነ መጽሐፍ ነው ጥሩ ጸሎት ነው ይህን አንብብ እየተባለ እና አውደ ነገስ እነ መጽሐፈ ቆጵሪያኖስ እነ ቱላዳን የመሰለ ለግርማ ሞገስ ለሀብት ለእውቀት እየተባለ ይህ ጥበብ ነው እንጂ መጥፎ ነገር አደገም አጋንንትን አያዋገስም እያሉ የሚገልጹ ሰዎች አሉ። እውነት አንተ ስታነበው በተግባር
ይሄ የእግዚአብሔር ጥበብ ነው ወይስ የአጋንንት ጥበብ ነው? ይሄ እግዚአብሔር እንደዚህ አይነት በጅብ አንጎል የጅብ አንጎል ጠጣ፣ የጅብ ቆዳ ግፈፍ፣ እንደዚህ አይነት እጽዋትን ስብ ምሳ ተጠቅም፣ ቅበር፣ ጠጣው፣ ያዘው የሚለው ነገር እውነት ጥበብ ነው ወይ? ይሄ ነገር በጣም ቤተክርስቲያን እየተስፋፋ ነው ያለው። በቤተክርስቲያን ስም ነው አስማተኞች አትመው እየተሰራጨ ያለው እና ይህ ነገር እውነት ቤተክርስቲያን ውስጥ ያለው ነገር ምንድን ነው? እና ይህን ነገሮች አገልጋዮች እንዲነቁስ ምን ማድረግ አለባቸው? በምን ሁኔታ ነው ወደ እግዚአብሔር መቅረብ የሚችሉት? በዚህ ጥበብ ነው ወይስ በእግዚአብሔር ጥበብ ነው? እና ይህ ጥበብ ነው እየተባለ እየተሞካሸ እየተወደሰ ነው እየተስፋፋ ያለው እና ይህንን አንተ ስትመለከተው እውነት የእግዚአብሔር ጥበብ ነው አግኝተዋል መንፈስ ቅዱስን የሚያቀርብ እና የሚለውን የሚሰጥ ነው ወይ? የህይወት መልካም ነው ወይ? ስታነበው ምን ግንዛቤ አለኛ? እንዲሁም ሌሎችም አገልጌዎችም ተጨማሪዎችም አገልጌዎች የሚሆን ምላሽ እና ተሞክሮውንም ያለህንም አስተያየት። እንግዲህ በጥቅሉ ከጥበብ አንጻር እውነት ነው፣ በእርግጥ በጥበብ ዘርፍ የሚመደቡ አይነት መጽሐፍቶች ናቸው። ግን ከየትኛው ወገን ነው ነው ጥበብ መንፈሳዊ፣ ጥበብ ስጋዊ፣ የስጋን ፍላጎት ብቻ ከአሉታዊ መንፈስ ጋር የተያያዙ የትኛው ነው የሚለውን ምናልባት የመፈረጅና የመለየት ጉዳይ ካልሆነ በቀር የጥበብ መጽሐፍት ናቸው። በስጋ አይን ስንመለከት፣ በመንፈሳዊ አይን ስንመለከት ጥበብ እንግዲህ መጽሐፍ እንደሚናገረው እርሱ ነው፣ እርሱም እግዚአብሔር ነው። መንፈሳውያን ሰዎች ሊሹት የሚገባው ሊፈልጉት የሚገባው መጽሐፍ እንደሚናገረው ጥበቡን ይሹላል። ጥበብ ጌታ ነው፣ ሌላ ሁሉ ነገር ትርፍ ነው ነው የሚለው። ችግሩ የሚመጣው እሱ ጋር ነው። እነዚህ አሁን እነዚህኞቹ መጽሐፍቶች ስጋዊ ጥበብን የሚያለማመዱ በአጋንንትና በርኩሳን መናፍስት ጥበብን የሚያዋርሱ ናቸው። አስቀድሜ እንደነገርኳቸው በራምፓ ኤክሰርሳይስም በትክክል ያ ነገር ሊሆን እንደሚችል ተሞክሮ አለኝ፣ አይቼዋለሁ። የሚሆን ነገር ነው፣ ግን መንፈሳዊ አይደለም፣ መጽሐፍ ቅዱሳዊ አይደለም። ፕሪንሲፕሉም ወደዛ አይወስድም። አሁን በመርህ ደረጃ መታየት የሚኖርበት ምንድን ነው? መንፈሳዊው ሰው ምንድን ነው የሚያስፈልገው ነው። እንግዲህ መንፈሳዊ ህይወት ብዙ ትግልም የሚፈልግ አይደለም፣ እምነት ነው የሚቀድመው። ከዚያ በኋላ መጽሐፍ እንደሚነግረን በህይወት ውስጥ ለሚያጋጥሙ የትኛዎቹም አይነት ፈተናዎች፣ ደዌዎች፣ ችግሮች መድኃኒቱ ዋናው ትልቁ መድኃኒት የመድኃኒት ሁሉ መጨረሻ ስጋው ደሙ ነው። እነዚህ መጽሐፍቶች ግን በዛ መንገድ የሚመሩ አይደሉም። መጽሐፉም እንደሚለው እንግዲህ አስቀድማችሁ ጽድቁን እሹ ነው። በጽድቅ መሻት ውስጥ ያለው መንፈሳዊ ልምምድ አስቀድመን የተናገርናቸውን አይነት እንደ ውዳሴ ማርያም ሌሎችንም ተያያዥ መንፈሳዊ ጸሎቶችን ማድረግ ከበቂ በላይ ነው። እነዚያን በማድረግና ስርዓተ ቤተክርስቲያንን ማለት በተለይ ህግጋቶቹን ብቻ በማድረግ ወይም ለህግጋቶች ተገዥ በመሆን ምዕመናን የትኛውንም አይነት የትኛውንም እውቀትም ሆነ የህይወት ፈተና ማለፍ የሚችሉበት ደረጃ ላይ መድረስ የሚችሉበት በጣም አጭር ግልጽ ግን ሰዎችን በሞራል በግብረገብ በሌሎችም አውንታዊ በሆኑ መንገዶች ሊገነቡና በዚያ የኑሮ ዘይቤ ውስጥ ሊያስቀምጡ የሚችሉ መንገዶች እያሉ ወደ እነዚህኞቹ መምጣት እውነት ለመናገር እነዚህኞቹ አድካሚዎችም ናቸው። ማለት ስጋዊ ጥበብ ናቸው። ብዙ ተነቦ ተፈልገው ተገኝተው ኤክሰርሳይዝ ተደርጎ እንዳያችሁት ለምሳሌ አንዳንዶቹ ገቢሮች አሁን ወንድሜ እንዳስቀመጥከው ለምሳሌ አራዊትን መጠቀምን ሁሉ እንደ አንድ ግብዓት ይወስዳሉ። ለምሳሌ የጥንቸል ቆዳ፣ የጥንቸል ልብ፣ የጅብ ቅንድብ፣ አንዳንዶቹ እጽዋቶች ጭራሽ ምናልባት ብዙ ሰው ሰምቶ ማያውቃቸው እጽዋቶች አይነት አሉ። ስለዚህ እነዛን እጽዋቶች ሁሉ ፈልጎ ማግኘት በራሱ እጅግ በጣም ትልቅ ነው፣ እጅግ በጣም ከባድ ነው።
ስለዚህ እነዛን ሁሉ ጸዋቶች ፈልጎ እንግዲህ በዛ ሂደት ውስጥ የሚገጥመው ነገር አይታወቅም። እነዚያን አራዊቶች ህጋዊም አይደለም፣ አራዊቶችን መግደል አይቻልም። አራዊት ጥበቃ የሚባልም ተቋም አለ እኮ። አሁን በስጋዊ መንገድ ቢሄድ ህጋዊ አይደለም፣ ግን እነዚያን ሁሉ ፈልጎ መሪ አስፈልጎ ገዝቶ የተለያየ ነገር ሰውም ሊያመጣ ይችላል። እነዛ ነገሮች ሰብስቦ እንግዲህ ቀምሞ ልክ እንደ ጠንቁላ እንደ ቅጠል መበጠስና ስር መማስ እነዛን ሁሉ አዘጋጅቶ እንደገና በዛ ላይ ደግሞ እነዛን ተጠቅሞ እንግዲህ ይሄ የርኩሳን መናፍስት መንገድ ስለሆነና በዚህ ሁሉ ፍለጋ ሂደት ውስጥ ላይ እንደፈለጉ የሚዋረሱበትን እድል የሚያገኙበት መንገድ ስላለ ነው ይሄ ተወሳስቦ ተራዝሞ በዚህ መልኩ አስቸጋሪ ሆኖ የተቀመጠ የሚመስለኝ። እና በጥቅሉ መንፈሳዊ መንገድ መጽሐፍ እንደሚናገረው ጠባብ ቢልም ግን እውነት ለመናገር ለተረዳው ሰው አቋራጭም ነው ብዬ አምናለሁ። አሁን ያን በራሴ ህይወት ሳየው መንፈሳዊ መንገድ የሚፈለገውን ነገር ለማግኘት በእርግጥ መንፈሳዊ ሲኮን በመንፈሳዊ ህይወት መንገድ ውስጥ የሚፈለግና የማይፈለግ ነገርን የመለየት ግንዛቤውም አብሮ ስለሚመጣ እየገራ እያስተካከለ ይሄዳል። የሰውን ሰብእናም የሰውን የፍላጎት አድማስም እየመሰነ እየመጠነ ስለሚሄድ ያ ትልቅ አሉታዊ አስተዋጽኦ ነው። መንፈሳዊነት በራሱ የቅዱሱን መንፈስ ለመከተል በሚደረግ ልምምድ ውስጥና ሙከራ ውስጥ የሰዎች ህይወት በቀና መንገድ እየተስተካከለ ሰዎች በግብረገብ በሞራል እየተገነቡ መንፈሳዊን እየሆኑ ለሌሎች ሰዎችም ለአርአያነት እየበቁ ለሌሎችም አጋዥ እየሆኑ ይሄዳሉ። በእነዚህኞቹ መንገዶች ግን ሰዎች አፍራሽ እየሆኑ ሌሎችን የሚያጠቁ፣ ሌሎችን የሚጠቀሙ፣ ለሌሎች ደግሞ ሌላ እዳ የሚሆኑ፣ ችግር እየሆኑ የሚሄዱበት መንገድ ነው ያለውና በጥቅሉ እነዚህ መጻሕፍት ከአጋዥነታቸው ይልቅ አፍራሽ ሚናቸው፣ አሉታዊ ሚናቸው ስለሚበልጥ በተለይ ፍላጎቱና እነዚህን አንብቦ ተደርቶም ለመሞከር የሚፈልጉ ሰዎችም በቀላሉ ወንድሞች ጋር ቀርበው እንደው በራሳቸው ዝም ብለው እንትን ከማለት ይልቅ ምክንያቱም ቅድም ብዙ ከገለጽኳቸው በተጋጋሚ ሀሳቦች አንዱ ነገሮች በጸሎት ተጀምረው በጸሎት ሲቋጩ ጥሩ ናቸው እና በጸሎት ያልታገዘ በመንፈሳዊ ተጋድሎ ያልታገዘ ህይወት ውስጥ እነዚህ አይነት መጽሐፎች ሲገቡ የሚጋርድ ነገር ስላላቸው አሁን እኔ ጋር እነዚህ መጽሐፍቶች አንዳንዶቹ ከአስር ዓመት በላይ የተቀመጡ ናቸው። ከዛም በላይ የተቀመጡ መጽሐፍቶች አሉ እንደነሱ ደራዳን አይነቶቹ። ስለዚህ በእድሜ ሙሉ ማላውቀው ግን ሲታገለኝ ሲጋደለኝ ሲቋቋመኝ በህይወቴ ሁሉ የኖረ ፈተናን ይዘው ነው የተቀመጡት አብረውኝ። ይሄ ግንዛቤ ስላልነበረኝ ነው፣ ወይም በአጠገቤ በአካባቢ ያሉ ሰዎችም ስለ ጉዳዮቹ ስለ መጽሐፍቶቹ እውቀት ስላልነበራቸው ሊረዱኝ አልቻሉም። እኔም ደግሞ ስለተጋረደብኝ ላውቅ ገብቶኛል እኮ በጊዜው መጽሐፎቹ ትክክል እንዳልሆኑ ገባኝ። ተውኳቸው፣ ግን ከቤት ያላወጣኋቸው ቤቴ ያስቀመጥኳቸው። ቤቴ ማስቀመጤ እድሜን ሙሉ ሲያለፉኝ ነው የኖሩት። ያን ግን እንደዚህ አሁን ወንድሜ እንዳንተ አይነት ስለ ሁኔታው የተረዳና እነዚህን መረጃዎች የሚሰጥ ሰው ባላገኝ ከእንግዲህ በኋላም አብረውኝ ይቀጥሉ ነበር፣ ቤቴ ያላወጣቸውም እውነት ለመናገር። ስለዚህ እኔ የምመክረው ምንድን ነው፣ ስለ እነዚህ መጽሐፍት በመረጃ ደረጃም ወር በቤታቸው ያላቸው ሰዎችም አንደኛ የመንፈሳዊ ሕይወት ተጋድሎን ልምምድ ማድረጉ መልካም ነው፣ ያግዛል፣ ይጠብቃል። ከዛ ባሻገር ግን ያው ሰው ደካማ ነው በስጋና ክፍተት በሚፈጠርበት ጊዜ እነርሱ ደግሞ እንግዲህ በአካባቢው በዙሪያው አንዣቦ የሚቀመጡ ስለሚሆኑ መናፍስት ሁሉ ጊዜ አርብተው ስለሚቀመጡ መጽሐፍ እንደሚናገረው ለፈተና ራስን አጋልጦ ከማስቀመጥ እንዲህ እንደ አሁን እንዳንተ አይነት ወንድሞችን ሰዎች አግኝተው ስለ መጽሐፎቹ ትክክለኛውን ግንዛቤ ወስደው በጊዜ መጽሐፍቶቹን ከቤታቸው ቢያስወግዱ ጥሩ ነው። እውነት ለመናገር አሁን ዛሬ አንዱ ያስደነገጠኝ ቆጵሪያኖስ ላይ ያየሁት ሌጊዮንን የሚማጸን መጽሐፍ መሆኑን አይቼው ቢሆን ኖሮ እስካሁን አይቀመጥም ነበር ቤቴና እኔ ያላየሁ። እኔ እንግዲህ አንዷን ወይ ሁለቱን ሌሎችን ባይዘው ለወንድሞች የሚያስፈልገው ይህን ለሚሰሙ ሰዎች መጽሐፉ የመጋረድ ባህሪ ስላለው ትንሽ ግንዛቤ ካለን ልናውቅ የምንችልባቸውን ቦታዎች አያሳየንም። አሁን ምር የተረዳሁት እሱን ነው። ምክንያቱም እኔ መጽሐፍ ጀምሬ ከመግቢያው ከርዕሱ ከካቨር ፔጁ ጀምሬ እስከ ጀርባው ድረስ ነው ማነበው እና በአጋጣሚ የሆነው ግን አሁን ቅድም ያሳየኝ ቆጵሪያኖስ ላይ እኔ አላየሁትም፣ ግን ደግምበት ነበር። ጸሎት አይደል መሰለኝ መጽሐፈ ንድራን ቆጵሪያኖስን የየለቱን መድገም ጀምሬ ነበር፣ ግን የሆነ ህጸጽ አየሁኝ። ይሄ ህጸጽ ነው በቃ መጽሐፉ ችግር አለበት ማለት ነው። ቁጭ አደረኩኝ እንጂ
ለጌውነን የሚማጸና አንቀጽ እንዳለው አይቼ ቢሆን ኖሮ ድሮ ነበር ማቃጥለውና እንዲህ አይነት ኃይላላቸው መጻፎቹ ባይዘው ያው የመናፍስትም ስለሆኑ ይጋረዳሉ። እኛ የኛን ወቀት ይተቀማሉ፣ የኛን አሳሰብ ይተቀማሉ፣ የኛን ጆሮ የኛን አይን ሁሉ ስለሚተቀሙ ስለሚወስዱብን ስለኛን ስለሚላበሱ እኛ መናቀውን ስለሚያውቁ አውቀን እኛው ስለ ያስጥለን የሚችልውን አከባቢ ጋርደው ያስቀምጣሉ። ስለዚህ ነው በተለይ የተረዱ ወንድሞችን ማማከር በተረዱ ሰዎች መታገዝ የሚያስፈልገው። በተለይ ብዙ ልምምዱ የለም እንጂ በእኛ ሀገር ከንስሐ አባቶች ጋር በጣም ቅርብ ሆነው ያው የንስሐ አባቶች ስል እዛ ጋም የተወሰኑ ክፍተቶች ሊኖሩ ይችላሉ። ቀርበው እያንዳንዱ ነገር በህይወት ልምምድ ውስጥ ላይ የምናደርጋቸውን ነገሮች የንስሐ አባቶቻችንን እያማከርን ወንድሞችን የተረዱ የገባቸው ወንድሞችን እያማከርን እየታገዝን በጸሎት ነገሮችን ብናደርግ ከመንፈሳዊውም ህይወት ባሻገር ኢቨን በስጋዊም ቢሆን እንደዚህ አይነቱ ልምምድ ቢኖረን ለእንደዚህ አይነት ለእድሜ ልክ ፈተና አንጋለጥም። አሁን ከሀያ ምናልባት ላለፉት 30 ምናምን ዓመታት ከአንዳንዶቹ መጽሐፍቶች ጋር አብሬ ኖሬያለሁ። እውነት ለመናገር ህይወቴ በሙሉ ተጋድሎ ነው። በሙሉ ረማት ሄዳለው ብዙ አላዘወትርም። እንደ ምናልባት እሱና በዝርዝር አላስቀመጥኩ ይሆናል፣ ግን ብዙ ገዳማት አላዘወትርም። ግን ውዳሴ ማርያምን ደግማለሁ፣ ዳዊቴን ደግማለሁ። ፈተና ሲመጣብኝ ብቻ ነው ወደ ገዳማት ምናልባት የሚሄደው። ከዛ ውጭ በቃ በህይወቴ እንደተጋደልኩ ነው። ግን በቃ ምንድን ነው በቃ የኔ ዕጣ ፈንታዬን እንዲህ ነው ማለት ነው ብዬ እንዳምን እስክገደድ ድረስ አንዳንድ ቦታ እንደውም ምናልባት እንደገጠመኝ ቅድም ወንድሜ ጠይቀኝ ያለነሳሁት አንድ ጊዜ ምን ገጠመኝ መሰላችሁ? ይሄ ወደ ነገስት ቤት ያለ አድርገው ነበር ልምድ አድርገው ነበርና ተውኩት። እንደውም ጥሩ ገጠመኝ ነው ይሄ። ምን ሆንኩኝ? ሁለተኛ ዲግሪን ስማር ትምህርቴን ጨረስኩና ወረቀቴን የመመረቂያ ወረቀቴን በመሰራበት ጊዜ የመጀመሪያ ታይትሌን አፕሩቭ ካስደረግኩ በኋላ አይ ቲንክ በአንድ ወር ጊዜ ውስጥ ኦልሞስት ፔፐሬን ለመጨረስ ሞከርኩ። የግል ስራም ሰዎች ጋር ስራ ስለነበረ ጊዜ ሊጠበኝ ይችላል ብዬ ቶሎ ቶሎ ዳታ ሰበሰብኩና አስተካክዬ ሌላውን እንግዲህ አድቫይዘሪ በሚመክረኝ መሰረት እየጨመርኩ ሄዳለሁ ብዬ ያስቀመጥኩና ከዛ አድቫይዘሪ ጋር የሄድኩኝ ነገሮችን ወረቀቴንም ለመጨረስ ያው ከጎን ጎን ሌላ የግል ስራ መሰራት ስለነበረ እንዳይገፋኝ ያን ለማፋጠን ሙከራ ማድረግ ጀመርኩ። በዛ ሂደት ግን ምን ገጠመኝ? እንግዲህ እንደገለጽኩላችሁ የወረቀቴን የመረቂያ ወረቀቴን ስራ አዲስ ዩኒቨርሲቲ ነበር የማረው። በአንድ ወር ውስጥ ኦልሞስት ፔፐሩን አዋቅሬ ዳታውን ሰብስቤ ኢንተርፕሬት አድርጌ እንደው የአድቫይዘሬን ሀሳብ ከማካተት ባሻገር ሙሉ በሙሉ ማለት ይቻላል ከሞላ ጎደል 80% የሚሆነውን ጨርሸዋለሁ። በዛ ደረጃ አዘጋጅቸው ወረቀቱን አስቀምጬ ከዛ በኋላ ባለው ጊዜ ግን ለአንድ አመት ያክል አድቫይዘር የሚሰጠኝንም አስተያየት እኔም ይሄ መጨመር አለበት ብዬ መጨመር የምፈልገውንም ነገር ወረቀት ላይ ማካተት አቃተኝ። በቃ በማላውቀው መንገድ አቃተኝ። ቁጭ ላለው ማታ ለሰራ ከስራ ስመለስ መስራት አልችልም። ከዛ ሳይተኝ በቃ ጠዋት ንጋት ላይ እሰራለሁ ብዬ እተኛለሁኝ። ከተነስቼ ቁጭ ላለው በቃ መፋጠጥ ነው። ወረቀቴን አየዋለሁ፣ ያየኛል። ኮምፒውተሬን ከፍታለሁ፣ አያለሁ፣ ያየኛል። አንድ መስመር እንኳን መጻፍ ማልችልበት ሁኔታ ተፈጠረ። ግራ ተጋባሁኝ። ጉዳዩ ገብቶኛል። ጉዳዩ የሚታገለኝ መንፈስ እንዳለ እንዲሁ ተሰማኝና በተለያየ አቅጣጫ ላይ ሞከርኩ። ምክንያቱም ቅድም ያው እንደገለጽኩላችሁ ፍልስፍናም አነብ ስለነበረ የዛም ዝንባሌና ምንድን ነው ይሄ ነገር የተለያየ በሳይንሳዊ መንገድ ነገሮችን እስቲ ብዬ ለማሳከል ሞከርኩ። አልሆነም እና በቃ አድቫይዘሬም ተስፋ ቆረጠ። በቃ አንተ በዚህ የሚከተለው እንትን ፔፐር መቅረብ አይችልም አለኝ። ወረቀት መቅረብ አይችልም አላለቀም፣ ከቱም ፕሮግረስ እያሳየ አይደለም አለኝ። ከዚያ እኔም እሱ የሚለው ትክክል ነው እስማማለሁ፣ በቃ እሺ ሰርቼ እመጣለሁ እላለሁ። ግን አቃተኝ፣ በቃ መስራት አልቻልኩም። አንድ ፓራግራፍ ማንበብ የሰራሁትን ማንበብ እንኳን ማልችልበት ሁኔታ ተፈጠረ እና ግራ ገባኝ። ምንድን ነው ይሄ ነገር? ስራ ይሰራለሁ፣ የግል ድርጅት ተቀጥሬ እሰራ ነበር በጊዜው ይመስለኛል። ከዛ መለሳለሁ፣ አልሰራም። እመለሳለሁ፣ አልሰራም። እመለሳለሁ፣ አልሰራም። ከዚያ አንድ ኢካርት የሚባል አንድ ደራሲ የጻፋቸው መጽሐፍቶች አሉ፣ ፓወር ኦፍ ናው፣ ኒው ኤርስ፣
የመሳሰሉ ፍልስፍና ቅድም እንደገለጽኳቸው እንደነቁት አይነት ቆንጆ መጽሐፍቶች ናቸው ለሳይንሳዊ ነገሮችን ለሚወድ ሰው። ዘ ፓወር ኦፍ ናውን እያነበብኩ ጀስት አሁንን መጠቀም ካልቻልኩ ይህ ነገር በቃ ህይወቴ ይመሰቃቀላል ማለት ነው የሚለውን ጭብጭብት ያስኩኛ። በዛ መንገድም አይ በቃ ዛሬ እንደው አንድ ፔጅ ደንብ አድርጌ ማንበብ አለብኝ፣ ዛሬ ካለነበብኩ ነገ ያው ሌላ ስራ ነው የሌላ ቀን ነው ምናምን በሚል በዛም ፍልስፍና ልታገለው ሞከርኩ። የፓወር ኦፍ ናውም አልሰራም። ኮንቪንሲንግ ነው፣ የሚያሳምን ነው። ሎጂካል ለሆነ ሰው በጣም አጋዥ ነው። የማንኛውንም ሰው ሰብና ሊቀይር ውጤታማ ፕሮዳክቲቭ ሊያደርግ የሚችል ምርታማ ሊያደርግ የሚችል መጽሐፍ ነው፣ ግን እኔ ላይ ሊሰራ አልቻለም። ከዚያ አድቫይዘሬ ጋር ጊዜው ደረሰ። ጊዜው ሲደርስ እስቲ ና አለኝ አድቫይዘሬ። ሄድኩኝ። አሁንም አየህ አይ በቃ አንተ አይሆንም አለኝ። አይ እንዴት አይሆንም አልኩት። አይ አይሆንም አደርስም አለኝ። አደርሳለሁ ግዴ ለማለት እስቲ እናየዋለን አለኝ። እሺ ብዬ ትቼ ወጣሁ። ከዚያ በኋላ ቁጭ ብዬ እንደው አሰብኩ። ቤተክርስቲያን ሄጄ እንደው ተቀምጬ አሰብኩ አሰብኩና አይ ቆይ ይሄ መንፈሳዊ ተጋድሎ መንፈሳዊ ፈተና ስለሚሆን ለምን እንደው በጸሎት ለምን አልሞክረውም ብዬ አሰብኩኝ። ግን እንደው ለምንም የቤቴን አልማጸንም ብዬ ተማጽኖ አደረግኩኝ። ከዛ በኋላ ተማጽኖ አደረግኩኝ እና በዛኑ ዕለት ማታ ቤቴ ስገባ ውዳሴ ማርያምን ደገምኩና እንግዲህ ወላዲተ አምላክ አንቺ ተራጅኝ፣ የሚከለክለኝን ነገር እንደው ለዛሬ እንኳ ከኔ ወደዚያ አድርገውና እንደው ይሄን ጽሁፌን እንደው ትንሽ አስተካክዬ ልሂድ ብዬ ተማጽኜ ጀመርኩኝ። በጣም የሚገርማችሁ የዛኑ ቀን ጨርሻ አደርኩ። ጨረስኩት። አድቫይዘሬ ጋር ሲሄድ ግራ ገባው። እሱ እንዴት ሊሆን ቻለ አለኝ። እውነት ለመናገር ስቲል አልገባኝም። እንትኑ በግልጽ እንደዚህ መንፈሳዊ ፈተና ነው የሚለው ነገር አልገባኝም ስቲል። እና ስንፍና አድርጌ ነው መስሎ ባይዘው። በእያንዳንዱ ስቴፕ ያን ሳደርግ በቃ እንደው ታካችነቴ ነው ስንፍናዬ ነው በቃ ይህን መታከት እንዴት አድርጌ ነው ማስወግደው የሚል ጭንቀት እና ስትረስ ነው ዴቨሎፕ እያደረኩ የሄድኩት እንጂ ችግሩ ሌላ ነው ብዬ አልተረዳሁም። እና አድቫይዘሬንም ሲሄድ ምንድን ነው የጠየቅኩት፣ እንደው ዶክተር አንተ በአንተ እድሜ እንደው በእኔ እድሜ ሆነ እንዲህ አይነት ነገር ገጥሞ ያውቃል? እንደው መስራት እየቻልክ አላሰረ የሚል እያወቅ አላስጽፍ የሚል ሀሳቡ እያለ ምናልባት ወረቀት ላይ የጻፍ ኮምፒውተር ላይ ማያስፍ እንዲህ አይነት ነገር ገጥሞ ያውቃል ወይ ምናምን ስለው እሱ ደግሞ አይገባውም። አንተ ይኸው በአንድ ቀን እንደዚህ መስራት እየቻልክ ይህን ሁሉ ዘመን ስንት መጽሐፍ የሚጻፍበትን እንዲሁ አድርገህ አባክነህ ምናምን ይለኛል እሱ። እና አልገባውም፣ በቃ የኔ ችግር እሱ ሊረዳው አልቻለም። ከዛ አይ እኔ እንደዚህ አይነት ችግር ገጥሞኝ ነው፣ በጣም ተቸግሬ ነው። እንደው አንተ እንዴት እንደዚህ አይነት ልምድ የለህም? ወረድ እንደዚህ አይነት ገጠመኝ እንዴት አይኖረ አያውቅም። ይህን ሁሉ ጊዜ ተምረ እንግዲህ ፒኤችዲን ሰርተሃል፣ ይህን ሰርተሃል፣ ይህን ሰርተሃል፣ እንዴት ምስለው። እሱ አሁንም ሌላ ነገር ነው የሚሰማው፣ አይሰማኝም። በአጋጣሚ ሰውየውም የሌላ እምነት ተከታይ ነው እና አልገባውም። በቃ አይ አንተ ራስህን ነው በቃ የቀበርከው፣ እንደዚህ መሆን የለብህም፣ እንደው መስራት አለብህ፣ እንደዚህ አቨሬጅ ውስጥ ለምን ትቀበራለህ ብላ ብላ ብሎኝ ብቻ አይ በቃ አሁን ሙሉ ነው ወረቀት መቀጠል ትችላለህ፣ በላ ዲፌንድ የምታደርግበትን ቀን እንወስናለን ብሎ በዛ ተወጥቻለሁ። እና ይሄ ራሱ አንድ ገጠመኝ ነው። አንድ ዓመት ሙሉ መስራት ያቃተኝን በአንድ ቀን ሰርቼ የተወጣሁት በውዳሴ ነው። ፍልስፍና መጽሐፎች እንደዚህ እንደዚህ እነዚህ ልምምድ እንኳን አገ ያልተፈታ ግን በአንድ ውዳሴ ማርያም ተፈታለ። ቤቴን እጅ ተማጸንኩ። ቤቷ እንደወርጅኝ ያልኳት ከዛ እንደለመድኩት ውዳሴ ማርያምን አደረስኩ። ቁጭ አልኩ። የዛን ቀን ጨርሼ አደርኩ። እና ከዛ በኋላ ራሱ ትንግርት ነው የሆነብኝ። እንዴት ሊሆን ይችላል? ይህን ሁሉ ዘመን አንድ ዓመት ቀላል አይደለም እንግዲህ እግዚአብሔር ያሳያችሁ። እና በአንድ ዓመት ያቃተኝን እንዴት በአንድ ቀን ልወጣው ይችላለሁ? ተመሳሳይ ልምድ እንግዲህ ገጠመኝ ካለው ብዬ ነው አድቫይዘሬንም እንደው ገጠመኝ ኖሮ እሱም ጥያቄ ያልገባውም እሱም የነገረኝ ሌላ ነገር ነው። እና ይሄ ነው ገጠመኝ ለማለት ነው። የሚደንቅ የህይወት ገጠመኝና የህይወት ምስክርነት ነው ወንድማችን። በመጨረሻ የምታስተላልፈው መልእክትና አሁን ያለ የአምልኮ ህይወት የጸሎት ህይወት ምን እንደሚመስል ጠቅላላ አድርገ በአጭር ብትነግረን። አዎ እንግዲህ በጥቅሉ አስቀድሜ እንዳስቀመጥኩት ነው እንግዲህ በእንደዚህ አይነት የህይወት ጉዞ ውስጥ በእምነት የበረቱትን በእምነቱ መንገድ በተለይ ቅዱሱ መጽሐፍ በሚያዘው መንገድ የሚመክሩና በዚያ መንገድ እንድንጓዝ የሚረዱንን አባቶች ምክር
መቀበልና መከተል እጅግ በጣም መሰረታዊና ወሳኝ ጉዳይ እንደሆነ ነው የተረዳሁት በዚህ መንገድ። ከዚያ ውጪ እንግዲህ ሰዎች መንፈሳዊ ህይወት ሲባል መንፈሳዊ ህይወት አሁን ላይ የሚገባኝ ያው እንዳልኳችሁ ከልጅነት ጀምሮ በዲቁና ያደኩ ነኝ። ቀደሳለሁ፣ ቆርባለሁ፣ አቆርባለሁ። ግን አሁን የሚገባኝ በቃ መንፈሳዊ ህይወት ሲባል ሰው ምዕመኑ መረዳት ያለበት ህይወቱ በትክክለኛው የአምልኮ መንገድ ማለት ጠዋትና ማታ ከተቻለ ሰባቱን የጸሎት ሰዓቶች በትክክል በተቻለው አቅም እንደ አባታችን ወይም ብሎ ቢሆን ጸሎት የማድረግን ልምምድ በህይወት ውስጥ ማድረግ፣ ሰዓቶቹ እንዳይረሱ በአላርምም ታግዞ በምንም ሆኖ የጸሎት ልምምዶችን ማድረግ አለማስታጎል፣ ጸሎት ሲታጎል ወይም ጸሎት ማድረግ ሳይቻል ሲቀር የጸሎት ሰዓት ሲያልፍ በተለይ የምንችለው የማያቅተን የጠዋትና የማታ ወይ የሌሊት ጸሎት መጽሐፍም እንደሚናገረው እንደው ለቤት ሰራተኛ ለደንገጡርም ለአልባሽም መጽሐፉ ባንድምታው እንደሚለው ወንጌል ላይ አባታችን ሆይን ማለት የሚከለክል በህይወት ውስጥ ላይ ምንም አይነት የህይወት ሸክም ለሰዎች ስለማይኖር ሰዎች ቢያንስ በቀን ሁለቷን ጊዜ ወይ ሶስቷን ከተቻለም ሰባቷን ጊዜ አባታችን ሆይ ከተቻለም ደግሞ ሌሎች የጸሎቶችን ጨምሮ ከተቻለም ደግሞ ጥቂት ስግደት የአምልኮ ስግደት አስከትሎ የማይቋረጥ ዓመታዊ በዓመት ውስጥ ሁሉንም ጊዜ ሊሰገድ የሚችለውን የአምልኮ ስግደት ሰግዶ ጸሎት የማድረግ ልምምድን ሰዎች ቢያደርጉ፣ ከዛ በመቀጠል ሰዎች የንስሐ አባት የግድ ያስፈልጋቸዋል መጽሐፍ እንደሚናገረው እና የንስሐ አባትን ሲይዙ እንግዲህ ብዙ በእኔም ተሞክሮ የብዙ ሰዎችን የባልንጀሮችን ህይወትና ገጠመኝ እንዳየሁት እንዲሁ ዝም ብሎ ያገኘሁትን ሳይሆን በአብያተ ክርስቲያናት በአገልግሎት ላይ ያሉ የሚቀድሱ የሚቆርቡ የሚያስቆርቡ የንስሐ አባቶችን ይዘው እያማከሩ ቢታገዙ፣ ከዛ ውጭ ደግሞ በእኔ ህይወትም እንዳያችሁት እነዚህን የማይገቡ መጽሐፍቶች ምንም እንኳ ከልጅነት የጀምሮ የማንበቡና በንስሐ ህይወት የማደጉ እድል ገጥሞ የገጠመኝ ቢሆንም ግን ያለ ግንዛቤ እንደዚህ አይነት አሉታዊ ይዘት ያላቸው መጽሐፍቶች ችግር እንዳለባቸው ብረዳም ከመጠቀም እንጂ ከቤተ ግል አስወግዳቸው አለመቻሌ በህይወቴ የሚያመጣውን አሉታዊ ተጽዕኖ ባለመረዳት ህይወቴን እንደዚህ የተወሳሰበ ያደረገበት ሁናቴ ስላለ እንደዚህ አሁን እንደ ወንድሜ አይነት ስለ ሁኔታው የተረዱ ባልንጀሮችን እያማከሩ እንዲህ አይነት ነገሮችን ማራቅና ማስወገድ ከህይወት ውስጥ ማስወጣት በቅዱስ ስጋውና በክቡር ደግሞ ታግዞ የመንፈሳዊ መንገድን መኖር እንደሚያስፈልግ ነው መምከርም እኔም ለራሴም ህይወት የተረዳሁትና በዚህ ሁኔታ ነው እቀጥላለሁ ብዬ ማስበው። እንግዲህ ያው መንፈሳዊ ህይወት ጨርሶ እስኪሄዱ ድረስ ማቆሚያ የሌለው ስለሆነ ተደጋግሞ በሰው ልጆች ፈተናዎች በሰው ልጆች ተደጋግሞ ስለሚመጡ መናፍስትም ሙሉ ጊዜ አድብተው ስለሚጠብቁ መናፍስት ያለበትም ሰው ቢሆን መናፍስቱ ከወጣ በኋላ ለአንዴና ለመጨረሻ ጊዜ ወጣ አይደለም እና መልሶ መላልሶ የሚመጣ ስለሆነ ያለመዘናጋት ሰዎች በትጋት እስከ ምጻታቸው ድረስ በመንፈሳዊ ተጋድሎ በንስሐ አባትና በወንድሞች በተረዱ ወንድሞች ምክር ህይወታቸውን መምራት እንዳለባቸው ነው ምክሬን መስጠት የምፈልገው። አመሰግናለሁ። ወንድሜ የህይወትን ምስክርነት ከሌሎች መማሪያ ይሆናል ማስተማሪያ ይሆናል በሚል የህይወትን ምስክርነት ስለሰጠ በጣም ከልብ እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔርን ያክብርልን። መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች የእመቤታችን የቅድስተ ቅዱሳን